እንደውም የአብዛኞቻችን ችግር ስሜትን ሁለት ነገሮች ላይክ ነጭና ጥቁር ነው የምናረጋቸው። ማለት ወይ መደሰት አለ ወይ ማዘን አለ። የሆነ ጥቂት እንዴት ነው ለስሜቶቻችን ራሱ ያሉን ቃላቶች በጣም ውስን ናቸው። ምን እየሆንክ ነው ብልክ፣ አሁን ለምሳሌ አሁን ምን እየተሰማ ነው ብል፣ ወይ ደስተኛ ነኝ ወይ ተከፍቻለሁ ወይ ምናምን ልትለኝ ትችላለ። ደስተኛ ነኝ አሁን ለምሳሌ እኔ እዚህ እያወራሁ ነው፣ በማውራቴ ደስ ብሎኛል። አደሴም ታይም መድረክ ምንም ይሁን መድረክ ነው፣ ሰው ያስፈራል። ግን አሁን ከዛ ውስጥ እንደዚህ መተንተን እችላለሁ ወይ ነው። ከዛ ደግሞ የተሳሳተ ነገር ላወራ እችላለሁ ወይ ብዬ እሰጋለሁ፣ እንደ ፕሮፌሽናል ስለተቀመጥኩ። እንደዚህ በማንኛውም አይነት ስሜት በማንኛውም አይነት ቦታ ውስጥ ሆነን ስሜታችንን ራሳችንን ስንጠይቅ ወይም ሰዎች ሲጠይቁን እናውቀዋለን ወይ? ከማወቅም በላይ በአንድ ነገር ብቻ ነው የምንሰይመው ወይስ ሁለት ሶስት ስሜት አብሮ ሊመጡ እንደሚችሉ መረዳት እንችላለን ወይ? እረፍት ወስደን እንመለስ። እረፍት እየወሰድን እንዳለን ሰኔ እየገባ ነው ሳይሆን ኦልሞስት አጋምሶታል አይደለም? አጋምሶታል። አዎ ሰኔ 11 ነው ገና፣ ሰኔ 11 ነው። ለማንኛውም ሰኔ መጨረሻ ላይ ሂሳብ መዝጊያ አለ። ክረምቱም እየመጣ ነው፣ ንፋስ አለ። ባለፈው ዲሻችን ራሱ ተበላሽቶ ነበር። ሁሌ እዚህ የሚለኝ ንፋስ ሲመጣ ክረምት ሲመጣ ዲሽ እየመጣ ወደ ግራ ዘር ወደ ቀኝ ዘር። እና እንግዲህ አሁን በፊት እንግዲህ እንዴት ነው ዲሽ ምናምን የምታሰራው? ማስታወቂያ አንብበህ ምናምን የቆርቆሮ ቤት ላይ ይድለኛ ኮንክ የተለጠፈ ካለ ስልክ አይተህ ከሰራ ስልኩ። አሁን ጉዳዩን አፕሊኬሽንን በመጠቀም እቤት ድረስ በአቅራቢያ ያሉ የዲሽ ሰራተኞችን ማግኘት ትችላለህ። ሂሳብ የምታዘጋ ከሆንም ደግሞ ሂሳብ ማዘጋት ይችላል። ቆርቆሮ ደግሞ የሚያስቸግር ከሆነ አናጺዎችም አሉ ደግሞ ይገኛሉ። እነሱ በፈለጉት ሙያ ዘርፍ የተሰማሩ ብዙ ባለሙያዎችን ጉዳዩን አፕሊኬሽን ላይ ገብተው ማግኘት ይችላሉ። እሱም ባለሙያ ከሆኑ ጉዳዩን አፕሊኬሽን ላይ በመመዝገብ ተጨማሪ የስራ እድል ለራሱ መፍጠር ይችላሉ። አዎ፣ መተግበሪያውን ጉግል ፕሌይ ስቶር ላይ እና የአፕል አፕ ስቶር ላይ GOODAYON ብለው ማግኘት ይችላሉ። ወይም ደግሞ የጥሪ ማዕከላቸውን 9675 ደውለው ማግኘት ይችላሉ። እውነት ነው። ፋይቭ ስቴጅ ምናምን የሚባሉት ስቴጆቹ አከራካሪ ቢሆንም ግን ስትል አለ እንደሱ አይነት ዲፕሬሽን። አሁን እሱንና ክሊኒካሊ ዲፕረስድ የሆነን ሰው ኮምፔር ማድረግ ይከብዳል አይደል? ያ እናንተ ላይ ሲጀርስ ላይክ ለምሳሌ ነው እንዴ? ሌላ ታሪክ አልጀመረም? ማን ነች ምንድን ነች ለምሳሌ እንደ መጣችሁ የሚሉ ጥያቄዎችን መመለስ አለበት። አዎ፣ ከስሟ ትጀምርልን። ሁለት ቅኔ የሆነ ስም እንዳያላት ነው ከማ እንደ ቅድቡ። እሺ፣ አንደኛውን ንገሪ። ዲና እባላለሁ። ትርጉሙ የመጽሐፍ ቅዱስ ትርጉም ብለው ቤተሰቦች የነገሩኝ እግዚአብሔር መከራዬን አይቶ ፈረደልኝ ማለት ነው። ዋ ከቅድሙ ነገር ጋር ተገናኘብኝ። መከራዬ ምናምን ያለ ወንድም ፈረደልኝ ነው፣ ግን ፈረደብኝ አይደለም። ዲፍረንስ አለ። ለእኔ ፈረደልኝ ላይ ጋቶግዛክትልሽ ለእሷ ፌቨር ሰርቶን ቢሆን አናቅማ ኖ ዴክ እንዴት ልበልክ? ትርጉም ላይ መከራከር ጀምር እንለፍ። የስነ ልቦና ባለሙያ ነኝ። ከአዲስ አበባ ዩኒቨርሲቲ ነው የተመረኩት። ሌላ ትፈልጋላችሁ? ከየት ነው የተመረኩት? ስለምታወሪ የመጣሹ ሜንታል ሄልዝ ወይም ደግሞ የአይምሮ ጤና ላይ። የአይምሮ ጤና በቂ ነው ማስታወቂያች ማለት? ስለ አይምሮ ጤና ደግሞ ትንሽ አብራርተን እንቀጥል። ምንነቱ ምናምን ያው እንደ ሚድል ኦፍ ጥያቄ መብራራቱ አይቀርም። ብዙ ጊዜ ሰዎች ፊዚካል ሄልዛቸው መጠበቅ እንዳለባቸው ያውቃሉ፣ ግን መቼም እኔ አሁን ከልጅነት ጀምሮ የአእምሮ ጤናህን መጠበቅ አለብህ ምናምን የሚባል ነገር ሲባል ሰው ላሰምቼ አላውቅም። ስፖርት ስራ ነው እንጂ ምን ሆነሃል፣ እንዴት ነው ቁጭ ብለህ አውራ ምናምን። ይሄ ምንድን ነው ግሩፕ ሴሽኖች ብዙ ጊዜ ከቡና ሴሬሞኒዎች ውጭ የለም። አንድ ጤና የምጠብቅበት መንገድ ስፖርት ነው። የጭንቅላት ጤና ለመጠበቂያም ኦፍኮርስ ስፖርት ያገለግላል፣ ይረዳል በደንብ። ፎከስ የሚያደርገው ብዙ ጊዜ ሰው የፊዚካል ጤና ነው። የአእምሮ ጤና ደግሞ ምንድን ነው የሚለውን ነገር እኔ ውስጥ ወል የአእምሮ ጤና ማለት እንትን ነው። እንዴት ነው እንደዚህ አንድ ነገር እንደዚህ ነው ብለን ስቴት ማድረግ አይ ቲንክ ትንሽ ይከብዳል። በአጠቃላይ ግን በኖርማል ከርቭ ወይም ደግሞ ይሄ አቨሬጅ ምንድን ነው የዓለማችን ሰዎች ሊከተቱበት የሚችለው ኖርማል ከርቭ የምንለው ውስጥ ስንከተው የሚሰማክን ስሜቶች ለይቶ ማወቅ ማለት አሁን ለምሳሌ በማንኛውም ሰዓት ብሩክ ወይ ዳግም ምን እየተሰማችሁ ነው ብላችሁ ማንኛውም ሰዓት ላይ ጠይቄ ታውቁታላችሁ ወይም ኮንሽስ ናችሁ ወይ
ከዛ ደግሞ ምን ሲሰማችሁ ምን መመለስ ለምሳሌ አሁን ብትናደድ ብትደሰት ብትከፋ ብዙ ጊዜ ሰው ማያስተውለው ከልክ ያለፈ ራሱ መደሰት እንደ ችግር ለናየውን ይችላል ለምን ላይክ ስቶርጂ ማን ያህል ስለሆነ ነው እንትን ሊሆን ይችላል እንደ ዲፌንስ መካኒዝም ለተጠቀመው ይችላል ማለት አሁን ለምሳሌ ለተይ በጣም አሁን የራስህ ክሴት ያደረከው ጎል ኖሮክ በቃ አቺቭ ማድረግክን የሚያጠራጥር ካይነት ነገር ከዛ ሱን አቺቭ ብታደርገው በጣም ደስተኛ ትሆናለህ ግልጽ ነው አይደለ በጣም ደስተኛ ትሆናለህ ምን ምናልባት ዴይ ቱ ዴይ በመታገኛቸው ትንሽ ነገሮች ወር ምናምን ከዛ በበለጠ ከሱም ደግሞ ልክስ ያልፍስ ዲፌንስ መካኒዝም አለመሆኑን በምን እርግጠኛ ነህ? ኮር ደግሞ የስሜቶች መነሻዎች ራሱ እነሱን ማወቅ የአይምሮ ጤናን ስላልክ የአይምሮ ጤና ላይ ስላልክ ነገር ግን አሁን ከልክ በላይ መደሰት ማለት ምን ማለት ነው? እሱ ነው እኮ ምለ ማለት እንዴት ነው? አለማወቅ ምንጩን ያው ጎል አሁን ለምሳሌ ጎልሽን ስታሳኪ ምንጩን ታውቂያለሽ የተደሰትሽበት ኦፍ ኮርስ አሁን የሆነ ሰው የፈለገውን ነገር ሲያሳካ ከልክ በላይ ከተደሰተ ኦኬ በጣም ተደስቻለሁ ማለት ነው ለራሱ ማረጋጋት አለበት ከልክ በላይ እኮ ልክ አይደለም ለምንድነው ለደስታ ገደብ ስጠው እኮ አይደለም ማለት ወይም ደግሞ እስቲ እዚህ ድረስ አሁን ለምሳሌ ከአንድ እስከ 10 ስኬል ብንሰጠው 8 ድረስ እንትን ካልኩኝ ከተደሰትኩኝ በቃ ልክ ነው 10 ከገባው ኦኦ አይደለም እንደዛ ሳይሆን አንተ ከዚህ በፊት ከምትደሰታቸው ላይክ ስኬሪ አይነት ደስታ አለ አይደል? በተለምዶ ምንድነው ስሙ? በጣም እኮ ተደሰትኩኝ ምን ሊያጋጥመኝ ነው ምን ላታ አይነት ነገር አለቻ? ከሷ ምን አይነት ስታልፍ የምር እንደዛ ላይክ ሲጀምር እንደዛ ምን ፈራው እንዴት ነው? ብዙ ትንታኔዎች አሉት እንደዛ ለምን ፈራበት አንደኛ ከዚህ በፊት ከነበረህ ነገር ጋር ፓተርን እንፈጥራለን ታለን ከዛ ምሮአችን ማረፍ ይፈልጋል ይሆነ እንዴት ነው ከዴንጀር እንደወጣን እናስበው ፓተርን ሲኖር ኖር ደግሞ ያል ምንድነው ምናቀው ነገር እሱ ብቻ ሳይሆን ይሆነ ከመታነቀው እንዴት ነው ማታቀው ነገር እንዲኖር አትፈልግም ሶ ከሱ አንጻር ልናየው እንችላለን ግን ዲፌንስ ሜካኒዝም ይሆናል ማለት ነው ደስታ ሜቢ አዎ አይ በሌላኛው ሳይድ ደግሞ ዲፌንስ ሜካኒዝም የሚሆነው ኦኬ እኔ ከዚህ በላይ እንደዚህ ተደስቻለሁ እና አሁን እንደዚህ በጣም መደሰቴ ልክ አይደለም ማለት ራሱ እሱ ነው ለክ እንዴት ነው ተንትነ can you actually be aware of አንተ የሚሰሙ ክን ስሜቶች ይሄ እንደዚህ የተሰማኛለሁ እንደዚህ ስለሆነ ነው ይሄ ከመሰማቱ በፊት እኮ አሁን ለምሳሌ በጣም አሁን እንደውም ያብዛኞቻችን ችግር ስሜትን ሁለት ነገሮች ላይክ ነጭና ጥቁር ነው እናረጋቸው ማለት ወይ መደሰት አለ ወይ ማዘን አለ ከየሆነ ጥቂት እንዴት ነው ለስሜቶቻችን ራሱ ያሉን ቃላቶች በጣም ውስን ናቸው ምን ይሆንክ ነው ብለህ ካሁን ለምሳሌ አሁን ምን እየተሰማ ነው ብለህ ወይ ደስተኛ ነኝ ወይ ተከፍቻለሁ ወይ ምናምን ልትለኝ ትችላለህ ደስተኛ ነኝ አሁን ለምሳሌ እኔ እዚህ የወሮኗ በማውራቴ ደስ ብሎኛል at the same time መድረክ ምንም ይሁን መድረክ ነው ሰው ያስፈራል ግን አሁን ከዛ ውስጥ እንደዚህ መተንተን ይችላልው ወይ ነው ከዛ ደግሞ የተሳሳተ ነገር ላወራ ይችላልው ወይ ብዬ መሰጋለሁ እንደ ፕሮፌሽናል ስለተቀመጥኩ ሶ እንደዚህ በማንኛውም አይነት ስሜት በማንኛውም አይነት ቦታ ውስጥ ሆነን ስሜታችንን ራሳችንን ስንጠይቅ ወይም ሰዎች ሲጠይቁን እናቀዋለን ወይ ከመውቀም በላይ በአንድ ነገር ብቻ ነው ምን ሳይመው ወይስ ሁለት ሶስት ስሜት አብሮ ሊመጡ እንደሚችሉ መረዳት እንችላለን ወይ ነው ኦኬ ሶ አሁን እኔት እንደተረዳሁት ከሆነ ማለት ነው ዋናው ከፍታው ላይ ወይ ዝቅታው ላይ ፎከስ ማድረግ ሳይሆን ቤስ ሌቭሉ ላይ የቱ ጋ ነው የሚለው ነው ማተር የሚያደርገው ማለት ነው አዎ እሱ ብቻ ሳይሆን ከፍታ ላይ ከሆንክም ኖት ነው ያው ቴምፖራሪ ስለሆነ ማለት ነው እሱ Exactly. Like ጧት ስትነሳ ዛሬ ጧት ስትነሳ የነበረክ ሙድና ነገ ጧት ስትነሳ ያለህ ስሜት አንድ አይነት አይደለም ይለያያሉ። Okay. So እነሱን ለምን እንደዛ እንደተሰማታ ማወቅ ትችላለህ ወይ? ከዛ ካወቅክ በኋላ ደግሞ መቆጣጠር ትችላለህ ወይ? እንዴት ነው ማወቅ የምችለው? Practice. ያ ኮ እንዴት ነው ማለት? እንደዚህ አይነት ሰው ዴቨሎፕ ማድረግ የሚችላቸው ሀቢቶች አሉ? like maybe journal ማረግ ምናምን ዲዛይን ነገር እሱ እንደውም በጣም ኢፌክቲቭ ነው ማለት ለሁሉም እንዴት ነው አክሰሰብል ነው ወይም ተደራሽ ነው ሲቀጥል ደግሞ ኢፌክቲቭ ነው ተብሎ ይታሰባል ለአብዛኛው ማህበረሰብ ምን ማረግ ጆርናል ማረግ ወይም መጻፍ ይሄ ልክ ዳውን ዲያሪ ምናምን ወይም በአጠቃላይ በቃ መመዝገብ ውሎክን ምናምን ነገር ማለት ነው በደንብ ኢፌክቲቭ ነው ይባላል ምክንያቱም አንደኛ አሁን እንዴት ነው የኑሮ
ያንኖር ዘያችንን እየቀየርነው ነው ነገር ከግሩፒንግ ማለት ወይም ደግሞ ይሄ ከማህበረሰብ ኑሮ ወደ ኢንዲቪጁዋል ወይም ወደ ግለሰብ ኑሮ በጣም ሽፍት ያደረግን ነው። ያ ማለት እንደዛን እንኳን ብቻ ባይሆን እርስ በርስ ለጓደኛችን የምናወራው ነገር አለ፣ ለራሳችን የምናስቀምጠው ነገር አለ። በአጠቃላይ ግን ሰው ስለ ስሜቱ ማውራት በተለይ ለአብዛኞቻችን ኢትዮጵያውያን በጣም ከባድ ነው። ምክንያቱም አንደኛ ጀጅመንት አለ፣ ሁለተኛ ቀደም ስናወራ እንደነበረው ሶሻል ኤክስፔክቴሽን ይኖረዋል ምናምን ማለት ማህበረሰቡ ምንድን ነው አሁን ለአንተ የተሰጠክ አመለካከት አለ ሰዎች ያስቀመጡልክ አይደል? ስለዚህ በሱ ልክ መኖር ትፈልጋለህ። ከሱ ማለት አሁን ሰዎች እኔን እንዴት ነኝ ብለው አሁን እኔ ብሩክን እንዴት ነው የምቀበለው? ዲና ብሩክን እንደዚህ ብላ ነው የምታስበው። ስለዚህ መመልስላት መልሶች እሷ አንተ እኔ እንዴት እንደማስብ ካሰብከው ጋር ነው የሚሆነው። True ግን አንቺ እንዳሰብሽ ሊሆን ይችላል። Exactly እሱ አለ እሱ በጣም አስበው አንተ እኔ እንዴት እንደማስብ ካንተ ከመታስበው ነገር ጋር ብቻ ይቀራ ነው አይደል? ከዛ ደግሞ እሱ ብቻ ሳይሆን አንተ ደግሞ ለራስክ ማህበረሰቡ ጋር የሰጠከው አንተ ማህበረሰብ ውስጥ ስትገባ ለራስክ የሰጠከው ቦታ አለ። እሱንም ፊል ማድረግ ትፈልጋለህ። ማይት ናት ቢ ነሰሰሪ ብዙ ጊዜም ነሰሰሪ አይደለም። የራስን ህይወት መኖር ነው የሚመረጠው። ግን አንተ የአቪድ ማለክቻለሽ እሱን ነገር ኦፍኮርስ አትችልም። ግን ማለት እንዴት ነው ብትችል የተሻለ ነው። ግን ሙሉ ለሙሉ አቪድ ታደርገዋለህ ማለት ከባድ ነው። አቪድ ማድረጉ ራሱ ሄልዚ ነው? ኤግዛክትሊ አይደለም። ምክንያቱም አንዳንድ ነገሮች በጣም ጠቃሚ ናቸው። እንዴት ነው ወደድንም ጠላንም የማህበረሰብ ፍጡሮች ነን ማለት ፈረንጆች አሁን ሶሻል አኒማል ይሉታል አይደል? እንደሱ ማለት ቢከብድም አውዴት ነው ትንሽ እንደዛ ማለት አው ግን አርንት ዊ ማለት አኒማል አይደለንም። ግን ዊር ሶሻል ክሪቸርስ ወይም ደግሞ ይሄ የማህበረሰብ ፍጡር ነን። ዊር አኒማልስ እሱንቶ ቲም ተደርገናል። ግን እንስሳ ነን። አው አይ ሚን እሺ ያ ማለት ውሻንም አሁን ለምሳሌ በደም ካሰለጠንሹ ስነ ስርዓት ያለው ውሻ ይሆናል። ግን አንተ ራስህን ከውሻ ጋር ማወዳደር ትንሽ ይከብዳል። አይ ዶንት ቲንክ ሶ ፕራይማል ነን በጣም። እሺ አይ ቢሊቭ ካንተ የተሻለ ቀጥያል ካንተ የተሽ ምንድነው ከውሻ የተሻለ ኮግኒቲቭ አቢሊቲ ወይም ደግሞ የማሰብ ወይም የማገናዘብ አቅም አለ ብያስባለሁ። ኦፍ ኮርስ ያ ማለት ከውሻ ትለያለህ። ነርቸር ካልተደረገ ግን ስትፈጠሪ ነርቸር ማድረግን ኖ ስትፈጠርም ጀምሮ እሱ በቃ እንዴት ነው እሱ አቅም መሰጠቱ በራሱ ከውሻ ይለይካል። ስትፈጠር ራሱ የማገናዘብ አቅሙ ተሰጥቶክ ነው የተፈጠርከው። ትጠቀመዋለህ ወይስ አትጠቀመው ነው ያንተ የመጠቀም እኮ ያንተ የመጠቀምና ያለመጠቀም ጥያቄ ነው። እሱ ደግሞ ግለሰብ ላይ ነው እንት ሊሰጠው የሚገባው ማለት እንዴት ነው አሁን አንተ ካምበሶች ጋር አድገህ እንደሰው ማሰመቻልና ለመቻል እንዳንተ ችግር ወይም እንዳንተ ሰክሰስ ነው ልናየው የሚገባው እንጂ ኦኬ ብሩክ እኮ እንደዚህ ስለሆነ ኦር ላይክ 2-3 ሳምፕል ወስደን በቃ ማህበረሰባችን እንደዚህ ነው ማለት አትችልም፣ ወይም የሰው ልጅ እኮ እንደዚህ ነው ማለት አትችልም። ምክንያቱም በጣም ብዙ ፋክተሮች አሉት። አዎ ዋናው ግን ያው እንደዚህ አሁን ለምሳሌ የሆነ ሰው ሲወለድ እኔ እንደማምነው ማለት እኔ እንዳንቺ ባለሙያ አይደለሁም፣ በጣም ሊሚትድ አንደርስታንዲንግ ያለኝ ታስታክኛለች ከተሳሳትኩ ማለት ነው። ሰው ልጅ ሲወለድ ብላንክ ስሌት ነው አይደለ? ማገናዘብ ይችላል ማለት ኦብዘርቭ ነው የሚያደርገው በቃ ህፃን ልጅ እንደምንም አይነት ነገር ሲወለድ። እንደውም ካየሹ ብዙ ነገሮች ላይ ከሌሎች እንስሳት በጣም ሌት ሆነን ነው የምንለምደው አይደል? መራመድ ሌት ሆነን ነው የምንለምደው ምናምን ያ እሺ። ብዙ ነገሮች ላይ ቀስ ብለን ነው የኛ ግሮዝ በጣም ስቴዲ ነው የሰው ልጅ ማለት ነው። በእንትን ምንድነው በጊዜ ከለካከው በጊዜ ከለካሽ ከዛ ግን በዛ ሰዓት ላይ ኦብዘርቭ የምናደርገው ላይክ ብዙ ነገር ነው ኢንፎርሜሽን ቴክ ነው። ከዛ ደግሞ እሱ ብቻ ሳይሆን የምንድነው ላይፍ ስፓናችን ወይም የመኖሪያ ጊዜያችን ራሱ ከእንስሳቶቹ ጋር እኩል አይደለም። በልጡንም ያሉ ከኛም ያንሱ አሉ። ኮምፔር ማድረግ የምትችላቸው ነገሮች አይደሉም ማለት ነው። እሱ ፐርሰናል ኦፒኒየን ነው። አኒመልስ እያልሽ ነው? አም ናት ሴይንግ ዳት። እንደዛ ብዬ ካታጎራይዝ ለማድረግም ላለማድረግም እውቀቱም ችሎታውም የለኝም ነው ምልክ። ፐርሰናል ኦፒኒየን ግን እኔ እንጃ፣ እሱንም እኔ እንጃ። እንስሳ አይደለም። ስንት ኦርጋኒዝም አለ አለም ላይ ማለት እንደዚህ ካታጎራይዝ ብታደርጋቸው? አሁን እንትን ላይ ልንገባ ነው አይደል? ይሄ classification ቆይ አይ ማለት አሁን እንዴት ነው እኔ አሁን ነን አይደለንም ማለት ምን ይያወራሉ ግን እንስሳ ነን አንማል ነን አይደለንም አንተ ማለት አንማል ነን ማለት ስማ ልጅ ሆነ እንደዚህ ስነ ስርዓት ይዘ ሰው ያለ ተቀመጥ
ካልተባልክ እንደዚህ ማረግ እንዳለብህ ታውቃለህ። ከንስሳነት ጋር ምን ያገናኛል? እንዴት ነው ኮምፔር የምታደርገው? አሁን እኮ ይሄንን ኮንሰፕት ቆይ ከዛ በላይም እኮ እንዴት ነው ብዙ ፋክተሮች አሉ። ለምሳሌ አብዛኛው አሁን የስነ ልቦና ባለሙያዎች ላይ እነ ፍሮይድን ኤሪክን ኦር በጣም ብዙ እውቅ የሚባሉ ዓለም አቀፍ ደረጃ ላይ የስነ ልቦና ባለሙያዎችን ብትወስድ እንደውም እነሱ ሰዓቶች ናቸው በጣም ክሪቲካል ብለው የሚያስቡት። ዊ ካን ሜንሽን ፍሮይድ እንደውም እዚህ ላይ በጣም ዲፕ ይገባል ስለ ግራቲፊኬሽን ሲያወራ ምናምን። ሶ እንዴት ነው ህፃን ሆነን ራሱ እኛ ነገሮችን ኦብዘርቭ የምናደርግበት ወይም ምልከታችን እና ትልቅ ምንድን ነው ሌላ እንስሳቶች ህፃን ሆነው ዓለምን የሚመለከቱበት ነገር እዚህ በጣም የተለያየ እንዴ? እንደዛ ባይሆንማ እነሱ ለምን ቋንቋ አይችሉም? እኩል አንድ ፔት ዶግ ሲ ኮግኒቲቭ አቢሊቲያችን ሊነሳል። ግን ስቲል አንቺ እንደ ሰው ልጅ ለመሆን ካልተማርሽ ሰው ልጅ መሆናችሁ አይደል? አንደኛ ሰው ልጅ የሚለው ዴፊኒሽን የመጣው ምን አባርታችሁ እና ወደ ህግካችን እንመለስ። እንስሳ መሆንንና መለያየትን እንደ አንድ ነገር ይወሰድ። ስለዚህ ሰው ጆሮ ስላለው እንስሳ አይደለም ማለት ነው እና ክንፍ ስላላቸው ወፎች እንስሳ አይደሉም ማለት ነው። ስለዚህ እሱ አይደለም ቤዝ መሆን ያለበት ለእንስሳ መሆንና አለመሆን። እንስሳንን ግን አሁን እሱ ከሚለው አንጻር አይደለም ነው እንስሳነታችን። እሱማ የተሻለን ከሌሎች እንስሳቶች የተሻላለ ነው። አንድ ነገር አለ ምንሻልበት ነገር አለ ማንሻልበትም ነገር አለ። ኤክስፐርቲዎቻችን የተለያዩ ስለሆኑ ማለት ነው። አሁን ግን ሶሻል አኒማል ነን እኮ። አሁን ሶሻል አኒማል ነን ተብለን ካነሳ ነው አንጻር ግን እንዴት ነው አሁን በእሱ የተባለበት የነበረው ሶሻል አኒማልን ሲጀምር ኮንሰፕቱ ላይክ እንዴት ነው ዊራን ይመስገን በሚኖሩ እንስሳዎች እንደዛ ይሄ ለምሳሌ በማህበረሰብ ነው። ከዛ ሞር አድቫንስድ ነን ነው አይዲያው የነበረው። ዞሮ ዞሮ ግን አስተሳሰባችን ይሄ ላይክ ከሪቮሉሽን ጋር ተያይዞ ምናምን ነገር አስተሳሰባችን ወደዛው እየጠበበ ይመጣል ነው አይዲያው። ለዛ ነው አሁን ከሱ ኮንሰፕት አንጻር እንስሳ ግን አይደለንም። ምክንያቱም በማንኛውም አይነት ኢንቫይሮንመንት ሆነክ አንተ የተሻለ ሰው የመሆን ከውሻ የተሻለ እድሉ አለክ ነው። ምክንያቱም ለክ ክላሲፊኬሽኑ ከራሱ ስለሚለይ ማለት ነው። አያጂ ሌላ ጥያቄ ልጠይቃለሁ። አንሊስ ዩ ካን ፕሩቭ ኢት ቱ ሚ ለምን ነው መሰለሽ መቀበል የሚከብደኝ? የሆነ አናሎጂ ነገር ለመስጠት ልሞክር። የሆነ ሰው ለምሳሌ ፎቶግራፊክ ሜሞሪ እንዳለው ካላወቀ ግን ካለው እና ካልጠቀመበት ፎቶግራፊክ ሜሞሪ እንዳለው አያውቅማ። ስለዚህ ሰው ልጅም ያለውን አቢሊቲዎች እንዲጠቀምበት ነርቸር ካልደረገ ከሌላው ነገር ብዙ ይሻላል። በጣም በጣም በኔግሊጀብል በሆነ ዲፍረንስ ነው የተሻለ መሆን የሚችለው ብዬ የማምነው እኔ። እሱ ደግሞ ላይዞን ኤክስፖዠር አይደል? አዎ ኤግዛክትሊ። ከዛ ግን ስቲል ኮግኒቲቭ አቢሊቲው እኮ አለክ ማለት ላይክ። አዎ ግን መጠቀም መቻል አለብሽ ወይም እንዳለሽ ማወቅ አለብሽ። ልጠይቃችሁ ነበር እኮ ቅድም ከሶሻል ምንድን ከማህበረሰብ በማህበረሰብ ከመኖር አንጻር እና ከዲፕሬሽን አንጻር ቅድም ያልሽው ፖይንት አለ። አሁን ያለንበት የኑሮ ሁኔታ ሞር ምንድን ነው ግላዊነትን እያበዛ ሶሻሉን እየተወ ነገር ነው እና ከዲፕሬሽን ጋር ምን ወይም ከሜንታል ሄልዝ ጋር አድቫንቴጅ ዲስአድቫንቴጅ ነገር ካለ እንትን ነው አንተ እንደምትጠቀመው ይወስናል ብዬ አስባለሁ። ማለት አሁን ለምሳሌ ለአንዳንድ ሰዎች በጣም ማህበረሰብ ማለት ሁሉም ነገር ባላንስ ሊኖረው ይገባል። እንዴት ነው ከማህበረሰብ ጋርም ስትሆን ሙሉ ለሙሉ ማህበረሰቦች ወይም ጓደኞች፣ ቤተሰቦች ላይ ሙሉ ለሙሉ እነሱ ላይ ያንተን ህይወት መዘርገፍ ዲፐንደንት ወይም ደግሞ ጥገኛ ያደርግካል። ከዛ ደግሞ በጣም ኢንዲቪጁዋልም ስትሆን ከሰው ጋር እስከምትኖር ድረስ ኢንተራክት ማድረግ አለብክ። እንዴት ነው ለማደግም ጤናማ ለመሆንም ዞሮ ዞሮ ከሰዎች ጋር ግንኙነት መፍጠር አለብክ። ስለዚህ እሱን ባላንስ ማድረግ ወይም ደግሞ እሱን እንዴት ነው እሱ ጥሩ ነው ብዬ አስባለሁ። ከዛ ግን እንዴት ነው አሁን ያለንበት ህይወት እንዴት ነው ሺፍት እያደረግን ስለሆነ እሱን እስክናገኘው ድረስ ያው ኮላተራል ዳሜጅ ይኖራል፣ ግን ማስተካከል እንችላለን። ኦኬ ማሽ ያ እንትን ነበር ካንተ ጋር የጂ ዲፕሬሽን የምንድን ነው ከሲቪላይዜሽን ጋር ወይም ከማህበረሰብ እድገት ጋር አብሮ የሚመጣ በሽታ ነው ይላሉ አንዳንድ ሰዎች። አዎ ማለት እንዴት መሰለ አሁን ለምሳሌ አሁን በጣም የሶሻል ሚዲያ
ተጠቃሚ መሆናችን ግሎባላይዜሽን ወይም ደግሞ ይሄ እንዴት ነው ዓለም ላይ ያሉትን መረጃዎች በጣም ቶሎ ቶሎ ማግኘታችን ራሳችንን የምናወዳድርባቸው መነጽሮች በጣም እየበዙም እየጠበቡም መጥቷል። እየበዙም ለ ከብዙ ሰው ጋር ወይም ከብዙ የሀገራችን ምንድን ነው የዓለም ክፍላት ጋር ራስን ማወዳደር ትችላለ። ከዛ ደግሞ at the same time በጣም ወጥተው የምታያቸው ጥሩ ደረጃ ላይ ናቸው ወይም ደግሞ እንዴት ነው በቃ የተሻለ ነገር ላይ ሲሆኑ ነው ወይም ለየተለ ነገር ይዘው ልክ ሲመጡ ነው እዛ ጋር እንትንም ትለው ማለት ነው። ሶ ያንተ መለኪያ የጨመረ መጥቷል ማለት ነው። ለምሳሌ በፊት ላይ ከአካባቢክ ከትምርት ቤት ጋር ወይም በቃ ሰፋ ካለ ከመንደር ጋር ወይም በቃ ምትኖርባት ክልል ከዛ ሀገር ጋር ምናምን ነው የምትወዳደሩ አይደል? አሁን ግን የተሻለ መረጃ ማግኘት ይችላል የተሻለ ፋይናንስ ወይም ገንዘብ ኖራቸው የተሻለ የሀገር ኢኮኖሚያቸው የተሻለ በሆነበት ሀገር ላይ ያደጉ ሰዎችን የ16 አመት ወጣት ወይም የ20 በእኛ እድሜ ያለ ሰውና እኛ ለምሳሌ እንዴት ነው ኮምፒውተር ላይ አድቫንስ ዲዮኑት በጣም እነሱ ናቸው አይደለ? ሶ አንተ እዛ ላይ ለምን አልደረስኩም ብለህ የምትታወዳደረው እንትን ይሆናል ማለት ነው። ማወዳደር ከራስ ጋር ነው ምናምን ይባላል አይደል? ግን ስቲል ታወዳድራላት ሰም ፖይንት። እሱ ደግሞ ለራስ የምትሰጠውን ግምት መጀመሪያውኑ ካልሰራህበት ማወዳደሪያ ወይም መለኪያ ከነሱ ስለሆኑ ልክ ነው እኮ አይደለም። ግን ስለምታወዳድረው እና አብዛኞቻችን ደግሞ ራሳችን ላይ መጀመሪያውኑ ስላልሰራንበት ቅድም እንዳልከው ላይክ ስራ ከተባልክ ወይ ኤክሰርሳይዝ ነው ወይም ምናምን ነው እንጂ የአይምሮ ጤና ክላይ ወይም ደግሞ አንተ እንዴት ነው በቃ አጠቃላይ ያለክን ሜንታል ስቴት ብታስተካክል የተሻለ ደረጃ ላይ እንደምትደርስ ሳይሆን የጎረቤት ክልጅ አታይም እየተባልክ አድገ ነግራስን አለማወዳደር ይከብዳል። ስለዚህ እሱ ኦፍ ኮርስ will lead you to depression you get it ምክንያቱም ጎልከን በነሱ ድብታ ሶ ድብርት አለ ጭንቀት አለ ድብታ አለ depression ድብታ ነው new word አለ አላቀም ነበር by the way ቀድምም ላነሰው ስላቋርጠህ ነው እንጂ አሁን አንዳንድ ሰዎች ዝም ብሎ ተነሱ ዛሬ I'm depressed ዛሬ ደብሮኛል ዛሬ ምናምን ይላሉና እነሱን እንላያቸው actually ከበሽታው ጋር እሺ ሶ እንደዛ ከሆነ low mood አለ ሶስቱን ነገር ድብታ ድብርት ጭንቀት ድብርት ጭንቀት anxiety ነው anxiety ነው so ከዛ ድብርት depression ድብታ ጭንቀት ድብታ ምን እንደው እንግሊዘኛው depression okay ይሄ like clinically depressed ስንል ወይም ደግሞ ይሄ like በቃ ድብታ ነው የምንለው ድብታ ሲሆን እንዴት ነው መጀመሪያ ከእንትን ከሎ ሙድ ወይም ደግሞ ይሄ like ከመደበር ምናምን እንነሳ so ጧት ተነስተ ኦ ዛሬ ቀኑ ደብሮኛል ቡና አልጠጣሁም ወይ ምናምን ትንንሽ ነገሮች ላይ ቤዝድ የሆነ የምክንያቱም እንዴት ነው የሙድ መለዋወጦች ወይም ደግሞ የስሜት መለዋወጦች ሁልጊዜ በህይወታችን ውስጥ ይኖራሉ። አንድ ቋሚ ስሜት ኖሮን አይደለም እንቀጥለው አይደል? ስለዚህ እነዚህ ትንንሽ ይሄ በአሁን ለምሳሌ እንዴት ነው ዳግም ያደረገው ነገር ደብሮኛል ሶ ሙዴን አፌክት እንዲያደርግ ወይም ደግሞ እኔ ላይ ያለውን ነገር ከፈቀድኩል ይደብረኛል ማለት ነው። ሶ ከዛ እሱን ደብሮኛል ላለው ገባካ ከዛ ጭንቀት ይሆናል ላይሆንም ይችላል ማለት ግዴታ ኦርደር ጠብቆ ይሄዳል አይደለም። ከዛ ጭንቀት አለ ሀዘኔታ አለ ከዛ ድብታ ላይ ደግሞ ስንደርስ የየለት ተለት ተግባራትህን መተግበር ሲያቀተህ ማለት ነው። ላይክ ተነስተ ጠዋት መሃል ላይ ድንገት ልትደሰት ይችላል ግን በፊት ሊያስደስተ የሚችል ነገር ሊያስከፋ የሚችል ነገር በፊት በቀላል ኢነርጂ ልትሰራው የነበረውን ነገር እነሱን ማከናውን ሲያቀተና በቃ ማንኛውም አይነት ነገር ከብዶ ሲታየ ነገሮችን ማስተዋል ሲያቀተ ሌላ ስሜት አልሰማ ሲለ ደስታ ምናምን እንደ ሊመጣ ይችላል ላይክ አልፎ አልፎ ምናምን ማለት ነው። ከዛ ግን ከበፊቶቹ አንጻር በቃ የለት ተለት ተግባራትን ማከናወን የሚያቀተ ከሆነ ያኔ ድብታ ውስጥ ነህ ማለት ነው። እንዳልኩክ ነው ደስተኛ የሚያርግ ነገር ደስተኛ አትሆንም በፊት መስራት የምትፈልገውን ስራ አትሰራም ካልጋ መነሳት ሊያቀተ ይችላል ያመጋገብ ስራትን ታዛባለህ ኢነርጂ ልታጣት ይችላል ይገትት ከዛ እንዴት እንደምትንከባከበው እሱ ደግሞ ያባሰው ወይም ደግሞ ያሻለው ይመጣል ማለት ነው። ለምሳሌ በጣም ቀላሉ እንትን መነሳት ካልጋ ሲያቀተህ ወይም በጣም ትልቅ ሀዘን ውስጥ ስትሆን ምናምን የመጀመሪያው ነገርክ
ከጓደኞች ጋር መገናኘት ከነበረብህ ሱን ተሰረዛለ ስራ መሄድ ከነበረብህ ሱን ተቃራለ በፊት የሚያስደስቱ ነገሮችን በጠቅላላ ታቆማለ ስለዚህ በተኛ ይሻለኛል ነው የምትለው አይደል ከዛ በተኛ ነገ እኮ ስነሳ ይሻለኛል ከዛ ነገ ስትነሳም more or less the same ነው goes on and on so social interaction ህን በጠቅላላ ታቋርጣለ ከዛ እሱ ደግሞ ያባሰው ይመጣል ማለት ነው ምንድነው ምንለው እሱ ድብታ በቃ በደንብ ነገሮችን በጣም ያከበደብ ሲመጣና ከመታስበው ጊዜ ወይም ደግሞ ለራስ ከሰጠው ጊዜ ገደብ ላይ ሲረዝም ነው ኦኬ ማለት አሁን ለምሳሌ በጊዜ እንኳን መገደብ አልፈልግም ግን አንተ በቃ መቆጣጣር ሲያቀጥክ ወይም ደግሞ ላንተ ከመትሰጠው ሳምንት ሊሆን ይችላል ወር ሊሆን ይችላል አመት እንኳን ከሆነ በጣም ከባድ ነው ግን የምትሰጠው ጊዜ ላይ ከሱ ከበዛ ወይም ደግሞ ከዚህ በፊት ካሳለፍካቸው ነገሮች ለምሳሌ አሁን ሲቹዌሽናል አይደለም ድብታ ባጠቃላይ ማለት ወይ ስራይን ልትገባት ይችላል ሀዘን ውስጥ ወይም ድብርት ውስጥ ወይም ትንሽ ድብታ ውስጥ አሁን ውጪ ላይ አሁን በእንግሊዘኛ ቢሆን ቅድም እንዳልኩት ሞዴሬት ሲቪር ምናምን ይያለን ክላሲፋይ እናደርጋለን ስለዚህ አሁን ለምሳሌ ስራክን ብታጣ ስራስክታገኝ ድረስ ምናምን ስራ አግኝተህ ከራሱ አንተ ዛ ሙድ ውስጥ ከሆንክ ትክክለኛው ድብታ ላይ ነክ ግን ያ ማለት ድብርት ውስጥ ሆነ ክራስ ክንትሪት ማድረግ የለብክም ማለት አይደል? ሰው እንዴት ነው ግን እንደዚህ አይነት ነገር የሚገባው? መጀመሪያ ፋክተሮች አሉት። በጣም ብዙ ፋክተሮች አሉት። እኮ የመጀመሪያው በየማስ እሺ የመጀመሪያው እንትን የመጀመሪያው በየማስበው ሰልፍ አዌርነስህ ነው። ራስን ምን ያህል ታውቃለህ? ለራስህ የምትሰጠው ክብካቤ የየቀን ተግባርክ ደግሞ ምንድነው? እንዴት ነው በየለት ተለት ምናደርጋቸው ነገሮች ታምን ባታምንም ምናልባት ለአንዳንድ ሰው ከአመት በኋላ ለአንዳንድ ሰው ከሁለት አመት በኋላ ለአንዳንድ ሰው ደግሞ እንግዲህ በአጭር ጊዜም ሊሆን ይችላል ወደ ድብታ ውስጥ ሊወስዱክ ይችላሉ በለት ተለት ምታደርገው ነገር ስለዚህ እነሱ ነገሮች ላይ ምን ያህል አዌር ነክ ወይ ምን ያህል ታቃጫለህ የለት ተለት ውሏችን ላይ ወደ እንደዛ የሚመሩ ነገሮች ምንድናቸው ሶሻል ሚዲያ ለምሳሌ አንድ አው ማለት ጓደኛ አጣቃቀም ነው ጓደኞች ሶሻል ሚዲያ እኮ ያው ሰልፋ ጓደኞች ምን አይነት ጓደኞች ናቸው ቶክሲክ ሪሌሽንሺፕ አጠቃላይ የከበደ ያለ ኢንተራክሽን አይደለ ይቻላል እሺ ሶ ቶክሲክ ምን ነው ቶክሲክ ማንኛውም አይነት ፍሬንድሺፕ ሊሆን ይችላል እሺ በፍሬንድሺፕ እንትን እንበለው ቤተሰብ ላይም ቶክሲሲቲ አለ በደንብ ላይክ ማንኛውም አይነት ነገር ቤተሰብ ላይ አለ መጀመሪያ በደንብ እንድናቀው የምፈልገው እሱ ነው ጀለሲ ሊሆን ይችላል ማለት ቅናት ሊሆን ይችላል ቶክሲሲቲ ይሄ ቅናት ልጇ ላይ አባት ልጁ ላይ ምናምን በደንብ አለ በደንብ አዌር እንድንሆን አይ ቲንክ ያስፈልጋል ብዬ አስባለሁ ልጅ አባቱ ላይ ልጅ እናቱ ላይ ምናምን እነዚህ አይነት ነገሮች ስለማናወራባቸው አናቃቸው ልጅ አባቱ ላይ ነው ያልሽው ወይስ አባት ልጁ ላይ ሁለቱም ሊሆን ይችላል ሁለቱም ዊርድ አይደል ግን ደግሞ ልትሆን ትችላለህ አሁን ለምሳሌ እንዴት ነው በጣም ጥሩ ቤተሰብ ሆኖ ማለት ፕሮቫይድ ማድረግ ኦፍ ኮርስ ፐርፌክት የሚባል ነገር የለም ምክንያቱም እንዴት ነው የራስክ ሜንታል ሄልዝ አለ በራሱ ከባድ ነገር ከዛ ደግሞ ካንተ የተሻለ ደግሞ ካንተ ደግሞ ያንተን ሙሉ ኢነርጂ ደግሞ ጠይቆ የሌላ ሰውን ሜንታል ሄልዝ መንከባከብ በጣም ከባድ ነው ግን እንዴት ነው ስናወዳደረው የተሻሉ ናቸው እንኳን ምንላቸው ቤተሰቦች ላይ ማይሆኑ አይነት ልጆች ታያለህ አይደል ማለት ማይሆኑ ስለ በቃ የቤተሰቦቻቸው ከኢንታይትልመንት ጋር ወይም ደግሞ ይሄ ላይክ እኔ እኮ መፍቴ ነው ልጅ ስለሆንኩ ከሚል አይነት ነገር ጋርም ይመጣል ቶክሲሲቲ ላይክ ቤተሰብም እንደዛው አባት ነኝ እኮ እናት ነኝ እኮ እኔ ብቻ እኮ ነኝ የማውቀው እኔ እኮ ይሄ መንገድ አልፈይበታለሁ ኮምፕሊትሊ ይለያያል መንታዎች ራሱም ያልፉበት መንገድ አንድ አይደለም አንድ ጀነሬሽን ላይ ሆኖ ሪላቲቭሊ ተመሳሳይ ሲቹዌሽን ውስጥ ሆኖ እንኳን የሚያልፉበት ነገር ይለያያል ምክንያቱም ነገሮችን የሚያዩበት እይታ ስለሚለያይ ማለት ነው ስለዚህ ቤተሰብ ጋር በጣም የሚኖረው እኔ አልፈይበታለሁ አይነት ነገር እኔ ማለት ሁሉም የተሳሳተ ነው አይደለም ግን ቶክሲሲቲ ሲኖር ወይም ደግሞ ይሄ መርዛማነት ሲኖር የሚኖረው እኔ እኮ ለልጅ የተሻላቃለሁ ካላዳማጭነት የሚመጡ ነገሮች ናቸው ማለት ነው ከዛ ጓደኞች እነሱም ያልፋሁን ብዙ ጊዜ ላይ ቶክሲክ የሚሆነው አንደኛ አሁን በቃ በእኛ አካባቢ ያለ በእኛ እድሜ ያለ ሰው ብዙ ጊዜ አሁን በዚህ አካባቢ ላይ የለውጥ ጊዜ ነው ወይም ትራንዚሽን የሚያደርግበት ጊዜ ነው ከስራ ዓለም ላይም የተወሰነ ያህል ይቆያል ከዛ ደግሞ እንዴት መንገዱን ማስቀጠል እንደሚፈልግ የሚለይበት ጊዜ ምናምን እንደዚህ አይነት ወቅት ላይ ነው አይደለ ሶ ጓደኞች ካንተ ጋር ምን ያህል እሱ መስመር ላይ አብረው ገብተዋል ማለት የራሳቸውን ኑሮ ነው እኮ የሚኖሩት እነሱ አሁን በተቃራኒ መንገድ የሚሄዱ ከሆነ
ድራግ ሲያደርጉ ካብረ ድራግ ትደረጋለ ወይስ አንተም የራስክን ባውንደሪ ያስከብረ እሱም የራሱን ወይስ እሷም የራሷን ባውንደሪ ያስከብራ ከዛ ግን አንድ ላይ መቀጠል ትችላላችሁ ወይ ነው ኦኬ ሰው አብረ መቀጠል ማትችል ከሆነ ወይም አብረ መሄድ የሚያቀጥል ከሆነ ከዛ ደግሞ እንዴት ነው መለያየት ደግሞ ይከብድካል ምክንያቱም አንደኛ ተላምደካል ሁለተኛ እንደነሱ አይነት ጓደኛ ላታገኝ የምትችልበት ጊዜ ይኖራል ሶስተኛ ረጅም ጊዜ ደግሞ ይሄ መርዛማነቱ የቆየ ከሆነ አጣቂው ኤግዛክትሊ መሄድም በጣም ከሚባለው በላይ ከባድ ይሆናል ማለት እንዴት ልበልክ ያለነሱ ህይወት የሚኖር አይመስልህም ውሳኔ ሙሉ ለሙሉ እነሱ እጅ ላይ ነው ያለው ገባካ ከዛ እንደዚህ ሁላ ተደማምረው ስትለይ ምናምን ከባድ ይሆናሉ ማለት ነው ከዛ ወይም መነሳት ሳትፈልግ አሁን እኛ ጋር በጣም ማህበረሰባችን ፖላይት ነው ወይም ደግሞ በጣም አሁን ሶሻል ፕሊዘሮች ነን ማለት ላይክ ፒፕል ፕሊዘር ነን ኢን ጀነራል ማህበረሰብ ለማስተሰጥ ላይክ እንዴት ነው አረ እንደዚህ ማይባልም ኖር ነው እንዴ እንደዚህ ማ እንዴት ሼም ነው ምናምን የሚባል ነገር አለ አይደል አሁን ለምሳሌ ሌትስ ሴይ ዲፕሬሽን ውስጥ የሆነ ሰው ምናምን ሉፕ ነው በየካሉ ሶ እንት ነው ራሱን ያባሰ የመምጣት እድሉ ከፍተኛ ነው ሶ ለምሳሌ በጣም ሀዘን ውስጥ ያለ ሰው ይሄን ምሳሌ ባላነሳ ደስ ይለኛል ግን ቀለል ለሚለው ይሄ ነው ብዬ ስለማስብ በጣም ሀዘን ውስጥ ያለ ሰው ወይም ከባድ ግሪፍ ወይም ይሄ ሎስ ውስጥ ያለ ሰው እዛ አካባቢ ባይሆን ይመረጣል አይደል ከዛ ግን አንደኛ ማህበረሰቡ ላይክ አሁን ለምሳሌ አንተ ቤተሰብ ተጣጣዊ ጓደኛ ተጣጣመናል ምን ያህል ጊዜ ማዘን እንዳለብህ ኦሬዲ ሴት አድርጓል ምን አይነት ልብስ መልበስ እንዳለብህ ሴት አድርጓል ከዛ የመጣ ኮንሰንትሪ ሪማይንድ ያደርጋል ሁላ እስከተወሰነ ጊዜ ድረስ እውነታው እኮ ይሄ ነው ማለት እንዴት ነው እስከተወሰነ ጊዜ ድረስ ደግሞ እንዴት ነው የመጀመሪያው ቀን ምግባት በላ የዚህን ይዞ የመጣ አስተዛዝንሻል እና 40 በረም ግሪፍ ማረግ ይችላል እንድታለቅ ሲፈልጋል ማለት ለምሳሌ ኤግዛክትሊ እንዴት ልበል መምጣታቸው እኮ ሶሻል ኢንተራክሽን መኖሩ ምናምን እኮ በጣም ጥሩ ነው ላይክ ሲስተሙ ጥሩ ነበር አሁን ግን የምትሄደው ሲጀምር አንተ ራስህ ላለመተቸት ነው ከዛ ደግሞ ሄደህ ትተቸዋለህ አስብ አንተ ላለመተቸት ሄደህ ትተቸዋለህ አላለቀሰም እኮ ምናምን በአምስተኛው ቀን ሊሆን ይችላል ይሄድከው አንድ ሰው በመጣ ቁጥር ያ ሰው ማልቀስ ኢነርጂውም አይኖረው ይገትት ከዛ ደግሞ ሁላችንም አሁን አይ ቲንክ በጣም ማህበረሰባችን ስትራክቸር መኖሩ የሚከብደው የግል ግሪፍ አደራረግ ያሁን ለምሳሌ የኔና ያንተ ያንተና እሱ ይለያያል እኔም ማለቅስ ሰው ከሆንኩኝ አንተ ላታለቅስ ትችላለህ እሱ ደግሞ እረፍት ወስደን እንመለስ የዛሬው እረፍት ይወሰድ ማውራት የምፈልገው ስለ ጉዳዩ ነው ባለፈው ወጣቶች ነን ምግብ እናበስላለን እና በጣም ብዙ ሰዓት ይወስድብን ነበር ምግብ ማብሰል እጃችንም እንቆርጣለን አዎ እጃችንም እንቆርጥ ነበር ያው ብዙ ሰዓት የሚወስደው ለነገሩ ሬሲፒውንም ከኦንላይን ማየት ምናምን በዛ ላይ ማብሰሉ ምናምን ስለማታቅ ብዙ ጊዜ ተሳሳታለና እሺ እግርም ቢል ምግብ እየሰራ ከባድ የሆነ ሲቹዌሽን ውስጥ ነበር ሶ ከዛ በኋላ ጉዳዩን ተጠቅመን ሰው ቀጠረ አዎ በጣም ቀላል ነው ጉዳዩን ላይ ሰው ማግኘት አፕሊኬሽኑን ዳውንሎድ ታደርጋለህ ወይም ኮል ሴንተራቸው ጋር ትደውላለህ ያ ከዛ አፕሊኬሽኑ ላይ በተለያየ አይነት የሙያ ፊልድ አንተ ምን አይነት ሙያ ነው የምትፈልገው ነው ጠይቀው ብዙ አይነት የሙያ ፊልዶችን መጠየቅ ትችላለህ ኦሬዲ እነሱም ለስራ ለሰፊው በኢትዮጵያ ህዝብ ስራ እየፈጠሩ ነው እንደውም በጣም የሚገርም ያገኘነው ነገር ምንድነው ዲግሪ ያላችሁ ሰዎች ሁሉ ፓርት ታይም ላይ የምግብ ስኪል ያላችሁ ሰዎች ለኛ ምግብ ለማብሰል ፍቃደኞች አሉና በተለያየ ነገሮች ላይ ባለፈው ማንድ የምናቆው ሰው ያወራ ነበር በጉዳይ አስፈጻሚነት ጉዳዩን አፕሊኬሽን ላይ ሪጅስተር አድርገው የሚሰሩ ሰዎች አሉና በተለያየ ሙያ ዘርፍ ላይ ያሉ ሰዎች አሉ እዛ ላይ አፕሊኬሽኑን ዳውንሎድ በማድረግ ተጠቀሙ ፕሌይ ስቶር ላይና አፕ ስቶር ላይ ጉዳዩን ብለው GOODAYON ብለው ወይም ደግሞ 9675 ላይ የጥሪ ማከሉ ማግኔት ይችላሉ ወደ ፕሮግራማችን ያደርገው ወይ በሙዚቃ ሊሆን ይችላል ወይ ምናምን ብዙ አይነት መንገዶች አሉ ጉድ ላክ ቢዛት ደክ አባባሊ ገብቷቸዋል የተለያየ አይነት የየራሱ መንገድ አለ ብቻው መሆን የሚፈልግ ሰው አለ ለምሳሌ ከዛ ደግሞ ሰው ከሰው ሲያዋሩት ወይ ብቻቸውን በቃ ላይ ካሁን ለምሳሌ እኔ ሲከፋኝ ጓደኛዬ ያጠገበ ትቀመጣለች በጣም ነው ደስ የሚለኝ ከዛ ላላውራም ይችላልው ላውራም ይችላል ብዙ ጊዜ at the end of the day ማውራት አይቀርም ሰው አወራለሁ ይወጣልኛል ማልቀስ ካለብኝ አለቅሳለሁ ምናምን ግን በጣም ጸባይን ስለምታቀው አብራኝ ትቀመጣለች
ከዛ ላይክ ጊዜውን ተጠኛለች የተወሰነ ያህል ጊዜ ዝምላለሁ ከዛ አያስችለኝ ማወራለሁ ሌላ ሰው እንደዛ ላይሆን ይችላል ገባካ ጊዜ ሰጠኝ አሁን ለምሳሌ ሰው ማየት አልፈልግም እናምን ሲል ከናካቴው ሙሉ ለሙሉ እስክመለስ ዝጋይ ማለት አይደለም ሶ እሱን ደግሞ የምታቀው እያንዳንዱ ባለው ኢንተራክሽን ነው ወደ በኋላ ላይ ምናልባት እንመጣበታለን ራሳችንን እንዴት መጠበቅ እንችላለን አካባቢያችን ላይ ያሉ ሰዎችን ደግሞ ሜንታል ሄልዝ እንዴት ቴክ ኬር ማድረግ እንችላለን የራሳችን ሳይጎዳ የሚለው ማለት ነው ብቻ አስበው በአጠቃላይ ስንመጣ ማህበረሰባችንን በጣም ሶሻል ፕሊዘሮች ነን ከዛ የተቀመጠልክ እንትኖች አሉ ሶ ከዛ ደግሞ ለምሳሌ በቃ ግሪፍ ውስጥ ነው ሰው ሁሉ ሄደ ምናምን አብዛኛው ሰው ሲጀምር የሚያዝ ነው ለቅሶ ወቅት ካለቀ በኋላ ምናምን ብቻውን ሲሆን ምናምን ነው because አንደኛ በዛ ሰዓት ላይ ኦኬ ማልቀስ አሁን አስበው ቤተሰብህን ወይ ጓደኛህን አጣሃል ከዛ መታስበው ዛ ቁጭ ብለ አንደኛ ማጣት ካለ እሱ በጣም ከባድ ነው አብዛኞቻችን ደግሞ ኢሞሽን ብሎክ ማድረግ በጣም ተከነንበታል ማለት ይሄ ላይክ እንዴት ነው ጉዳት ወይ ፔን ወይ ቁስል እንዳይሰማን ብለን سنዘጋ ደስታን ምንም ምንም ሌሎችን ኢሞሽኖችንም አብረን እንዘጋለን እሱን በደንብ ተከነንበታል ስለዚህ መጀመሪያ እድለኛ ከሆነ ይሰማዋል ማለት እንዳልኩክ ነው ፔኑን በጣም ብሎክ ማድረግ ስለቻለበት ቢሰማው ራሱ እየቆየ ወይም ቀስ ያለ እየተከፈተ ነው አት ዘ ሞመንት የሚሰማው ሰው ራሱ መጀመሪያ ሀዘኑን ከዛ ደግሞ እንዴት አክት ማድረግ እንዳለበት ማሰብ አለበት ምክንያቱም ሰዎች ይመጣሉ በጣም ብዙ ሰዎች በጣም ብዙ አንተስተሰብ ያላቸው ሰርቴን ወይ አክት እንድታደርግላቸው የሚፈልጉ አንተ እንድታባብላቸው የሚፈልጉ አልቃሾች ይመጣሉ ላይክ ይሄ ሪያሊቲ ነው የሚመጣው ሰው በጣም ብዙ ነው ከዛ አንተ ደግሞ ስታለቅስ አባባይ መሆን የሚፈ ወይም ይሄ ሂሮ ኮምፕሌክስ ያለበት አይነት ሰው ይመጣል በቃ ይዞ ካለ እኮ ላይክ ነገሮች ይለወጣሉ እኮ ምንም ጊዜው ላይሆን ይችላል ኢት ዲፔንድስ ኦን እንትን ከዛ ኤክስፐርት አላቃሽ ይመጣል ይሄ ለክ በጣም ብዙ ለቅሶ ላይ የቆየ ሰው ምናምን ይመጣል ሶ ይገተት ብዙ አይነት ሰዎች ይመጣሉ እንደን መጨረሻ ላይ አንተ በቃ ማህበረሰቡ እንደሚፈልግ ካክት አድርገክ የራስክን ግሪፍ ሳታውጣ ምናምን እንደን ዘ ኔክስት ዴይ ካምስ ተመሳሳይ ነገር ሃፕን ያደርጋል ከዛ let's say 15 ቀን በኋላ ምናምን ለቅሶ አለ you have to go ዛኛው ለቅሶ የራስክን ግሪፍ ሳትጨርስ መጀመሪያም ኔጋ ባይመጡ ይሻለኛል እንደዛ ከሆነ this is what I mean ማለት አሁን ደሞ በጣም ደስ በሚለው አሁን የሶሻል ኮንስትራክታችን ደስ በሚለው መንገድ ደሞ በየማስበው ግሪፍ ላይ እንደባ እሺ ግሪፍ ላይ እንትን ይሄድን ምደው በቃ ግሪፍ ላይ ሆነክ ያጣከው ነገር አለ አይደል አሁን ለምሳሌ ቤተሰብ ሊሆን ይችላል ቀደም ያልኩ ጓደኛ ማንንም ሳይሆን ካጣካቸው ነገሮች ጋር ኮኔክትድ መሆንክ ነው ከግሪፉ ጋር አብረክ መኖር እንድትችል የሚያደርግ ምክንያቱም ማጣት ማጣት ነው ግን ከማጣት ጋር አብረ መኖር እንድትችል የሚያደርግክ የሆነ ሲስተም ክሬት መደረጉ ነው ከነዛ ካጣካቸው ነገሮች ጋር ሊያስኬደ ወይም ሊያስተውስ የምትችለው ነገር ወይም ደግሞ በቃ ማጣትክን ተቀብለ እንድትኖር የሚያደርግ ሶ ሪቪዚቲንግ ጥሩ ነው ለሱ ደግሞ ይሄ 80 40 ምናምን እንላቸው they're good ሰው ማግኔቲክ ብቻክን እንዳልሆንክ የሚያስታውቅ ምናምን ከዛ ቀደም እንዳልኩ ነው ሲስተሙ በጣም አሪፍ ሆኖ ሳለ ከዛ ግን ኢንዲቪጁዋሊኛ ተቀብለን በቃ ይሄ ኮይን ያላፊነት ነው ዛሬማ ሄጄ እኮ ነው ማሳቀለብኝ እናና ላይክ አንተ በቃ ላይክ ትንሽ ለወጥ ያልከው ሰው ነክ ምናምን ሄደክ በጣም የተሰማውን ሰው ካላሳኩ ብለ ትንንቅ ትጋባለ ምክንያቱም በቃ መሳቀለበት ምናምን እንዴት ነው አብዛኛው ሰው የዛን ሰው ኒድ ከሜንታል ሄልዝ ጋር አያይዞ የሚያይበት እንትን በጣም ጠባብ ነው ይሄ ደግሞ ታዘለይ ብቻ አይደለም ደስታ ላይም ሶሳይቲያችን ኦሬዲ ክሬት ያደረገው ፓት አለ ከዛኛ አራማጆች ነን ብለን ደግሞ እናስበው ወይም ደግሞ እኔኮ የማህበረሰቡን እንትን አቃለሁ ስለዚህ እንደዚህ ነው መደረግ አለበት ብለን እናስበው ሰው አለ እሱ ኢንፎርሰር ነው በቃ ይሄ እንደዚህ መሆን አለበት ምናምን ግን በቃ አንዳንድ ነገሮች የማህበረሰቡን ቅርጽ ወይም የማህበረሰቡን ወግና ባህል እንደጠበቁ ሆኖ የራሳችንን ነገር ደግሞ ቅድሚያ መስጠት አለብን ነው ለክ የራሳችንን ስሜት ቅድሚያ ማዳመጥ አለብን ማህበረሰቡንም በማይጎዳ መልኩ እኛንም ደግሞ በጣም በሚጠቅም መሆን ማለት አው ሰልፊሽ እኮ አሁን እንዴት ነው ከበጣም ከመጥፎ ከኔጌቲቭ ነገር ጋር አያይዘው ነው እንጂ መጀመሪያ ሲጀምር አንተ ለራስ በደንብ ሳትንከባከብና ራስን በደንብ ሳታቆይም ለራስ ጥሩ ነገር ሳይኖርክ ከባድ ነው እና አንሪያሊስቲክም ነው ጭምር አይደል so እንዴት ነው አሁን ከኔጌቲቭ ነገር ጋር በጣም አያይዘ ነው ሰው በጣም እንዴት ነው ለምዶት ኮንዲሽንድ ሆኖ ሰልፊሽ ከተባለ ኦ ምናምን ላይክ
ራስን መውደድና ሌላ ሰውን መጥላት ወይም ደግሞ ላይክ ሌላ ሰውን መጉዳት የተለያየ ነገሮች ነው። ራስን ወደ የሰዎችን ባውንደሪና የሰዎችን እኩል መውደድ ትችላለ። የሰዎችን ባውንደሪ መጠበቅ ትችላለ። ራስን ወደ ሰው አለመጉዳት ትችላለ። ራስን መውደድ ግን በጣም ኢምፖርታንት ነገር ነው። ስለዚህ ከዚህ ጋር አንዳንዴ እሺ ሜንታል ሄልዝ ተብሎ ሲነሳ ዲፕሬሽን ምናምን ይነሳል። ናርሲሲዝም ምናምን ነገሮች እንደዚህ አይነት ነገሮች አሁን ይት ላይክ አላ ኦፕንሊ መወራት የሚችሉበት ጊዜ ላይ ወይ ማንቺ በለምድሽ እንደዚህ አይነት ሰው አጋጥሞ ሸካል ናርሲስቲክ የሆነ ሰው ወይም ዲፋይን እናርገው መጀመሪያ? እሺ ያ ባለሙያው ዲፋይን አርገው ከን ማምን አቃለሁ። እንደዛ ሳይሆን አንተ ናርሲሲዝም ብለህ ያወራከው ከሱ ተነስተን ብናወራ እንደውም አይ ቲንክ ኦኬ አይ ሜንታል ሄልዝ ነው ብለን ማውራት እንችላለን። እሱ ምን የሜንታል ዲስኦርደር ትንሽ ከሰልፊሽነት ጋር ይቀርባል ግን በጣም ኤክስትሪም የሆነ ሰልፊሽነት ናርሲስቲክ ማለት ነው ማለት ነው በአማርኛ ያው ልክ ያለፈ ራስን ማስቀደም ነገር ነው። ሌላውን ሰው ትራምፕ ለሚያደርግ ነገር ነው አይነት ነገር ነው እኮ ከሱም ያልፋል። በቃ ይሄ እንዴት ነው ሙሉ ለሙሉ ካኒ ውጪ ሰው ያል ምንድነው ዓለም ምትዞሮ በኔ ዛቢያ ነው ብሎ የሚያስብ ሰው ማለት ነው። በቃ ይሆናልላ ሁሉ ነገር ላይክ ሂ ኢዝ ወይም ሺ ኢዝ ዘ ሴንተር በቃ ዓለም ላይክ የሚደረጉት እሱ ብቻ ነው ልክ እሱ ብቻ ነው የሚያቀው በቃ ስለሁሉ ነገር ኖሌጅ አለው ኤቭሪቲንግ ፖዚቲቭ የሆኑ አስፔክቶች በጠቅላላ እሱ ብቻ ነው ኔጌቲቭ አይ ቲንክ ኢዝ በሽታ ነው አይደል ከባድ አሳምሮ በሽታ ነው ላይክ ራስህን ማወቅ መቻል አለብህ። አንተ በሁሉ ነገር ኤክስፐርት ወይም አንተ በሁሉ ነገር አዋቂ ልትሆን አትችልም አይደል? ከዛ ደግሞ አንተ ስላለች ትልቅ ዕውቀት እንኳን ትልቁ አዋቂ ልትሆንም አትችልም። ለምሳሌ ለት ሴ የሆነ ነገር እናንሳ። ይሄን ቲቪ የሰራው ሰው ሂዝ ዘ ኤክስፐርት ቲቪው ላይ ኦር ላይክ እሱ ነው ክሬት ያደረገው ግን ሙሉ ለሙሉ በቃ ሊኖር የሚችለውን ዕውቀት በጠቅላላ እሱ ነው ያዘው ማለት አይደለም። ናርሲሲዝም ላይ ወደዛ የመጠጋት እድላቸው በጣም ከፍተኛ ነው። ከዛ ከሱ ጋር ደግሞ ተያይዘው የሚመጡ በጣም ብዙ ችግሮች አሉ። አንደኛ ቅድም እንዳልኩ ነው እነዚህ ሰዎች ከራሳቸው አልፈው ለሰዎችን ያቀላቸዋል ማለት ባህሪያቸው በጣም ትልቅ ነው። ወይም ደግሞ አዎ እንዴት ነው እነሱ ብቻ ሳይሆኑ አሁን እኔ በቃ ለሱ ማቀላታለሁ ለሱ ማቀላታለሁ አንተ ማቀላታለሁ አንተ ስለራስህ አታውቅም ናርሲሲስቲክ ሲሆን ማለት ነው። ከዛ አንተ በታሪክ ልክ ልትሆን አትችልም እሱም እንደዛ አንተም እንደዛው ልክ እኔ ነኝ። በቃ እንደነገርኩ ነው ፖዚቲቭ አስፔክቶች ብለን የምናስባቸው ነገሮች ሁሉ አሉኝ ኔጌቲቭ ደግሞ ኦልሞስት ነን የለኝም እንደማለት ነው። when you're narcissistic እንደዛ ነው። ከኢጎሴንትሪዝም ጋርም ይያያዛል ናርሲሲስት አንዳንዴ ሰዎች እንደውም ላይክ እንዴት ነው እየለዋወጡም ይጣቀማው ይሄ ላይክ ኢጎይስቲክ የሆነ ሰውና ናርሲሲስቲክ ኦፍ ኮርስ ይለያል። ከዛ ግን እንዴት ነው ይሄ ጥግ ድረስ መድረስና ለመድረስ አይነት ነገር ቢሆንም ግን ሰዎች አሏውጣ ይጣቀሙታል። ኦኬ ስለዚህ የኔ ጥያቄም እንደው መሰለሽ ብዙ ጊዜ ከተመለከተን ሶሳይቲ ላይ እንደዚህ አይነት ሰዎች ለሶሳይቲ ኢን ጀነራል ጥሩ ባይሆኑም ራሳቸውም ጥሩ ላይሆኑ ይችላሉ ካሰብሽበት አይደሉም። ግን ይሄ በካፒታሊዝም መሰረት የተሰጠው የሰክሰስ ሜትሪኮች አሉ አይደለ? እንደዚህ አይነት ነገር ላይ ግን ትራይቭ ማድረግ የሚችሉ አይነት ሰዎች ናቸው። ስፔሻሊ በፒፕል ፕሊዘር አይነት ሶሳይቲ ውስጥ ምንኖር ከሆነ ናርሲስቲክ የሆኑ ሰዎች ኢጎሴንትሪክ የሆኑ ሰዎች በጣም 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 ኤክሴል ማድረግ ይችላሉ። አይችልም ለሚክስፕሌን ነው ማለት ሙሉ ለሙሉ አይችሉም አይደለም ግን እንደው ቢችሉ እንኳን ካፓሲቲያቸው ናርሲሲዝም እናታቸው ቢቀረፍ ካፓሲቲያቸው ከዛ በላይ ነው ወይም ሜድ የሚችሉበት አቅም ከዛ በላይ ነው። ከየቱም ሰልፍ ግሮዝ የለው በቃ ታቃለህ እኮ አንተ ሁሉ ነገር አንተ እኮ ልክ ነህ በቃ so where is the room for improvement ከዛ ደግሞ አሁን ለምሳሌ እኔ ሰክሰስን የምለካው በገንዘብ ወይም ባለክ ደረጃ ብቻ አይደለም ኖ አይ በካፒታሊዝም ያልኩሽ ለዛ ነው አው እኮ እንዴት ልበልክ ዞሮ ዞሮ ኔትወርክ እየጠበበ ይመጣል at the end of the day እንዴት ነው የረጅም ጊዜ ሰክሰስ ውስጥ የመቆየት እድል በጣም እየወረደ ነው የሚመጣው ምክንያቱም ብዙ አዘር ፋክተሮች አሉት it's not just financially exceed ማድረግ financially exceed ካደረክ በኋላ እዛ የመቆየት እድልህ ምን ያህል ነው ምክንያቱም business ከሆነ ያለክ business ክን ለማስቀጠል ኔትወርክ ወይም social interaction ያስፈልግካል ከሰዎች ጋር አብረ coexist ማድረግ አለብህ ያለበለዚያ የህዝብ ከመረረው ሊደፋክ ይችላል እሱ ጋር ይደፋሻል ወይ የምር
አለ አይደለም ምክንያቱም ሶሳይቲው አብዛኛው እንደዛ አይደለም አዎ ግን አሁን የመጣክበት ያለው ለምን ኤግዛምፕል ለምሳሌ የሆነ ሰው ቤዚክ አንደርስታንዲንግ ሲኖረው ስለሆነ ነገር ምን ያህል እንደማያውቅ ነው የሚያውቀው አይደለ ግን ለሆነ ነገር ደግሞ ኮምፕሊትሊ አዲስ የሆነ ሰው ዝም ብሎ በቃ ብላይንድ የሆነ ኮንፊደንስ ይኖረውና ዝም ብሎ በጣም ረጅም መንገድ ሲሄድ ታይዋለሽ ሶሻል ሚዲያ ላይ ስፔሻሊ እንደዚህ አይነት ትሬንዶች ታያለሽ አይደለ በጣም በጣም ብዙ ቫልዩ ኦፈር የሚያደርጉ ሰዎች እንዳለ ሁሉ በገገማውም ደግሞ አለ አይደለ just blindly አያገባኝም ብሎ ዝም ብሎ በመሄድ ለራሳቸው ጥሩ ነገር እያደረጉ ያሉ ሰዎች አሉ right ጥሩ ነገርን ቫልዩ የምታማለት ወይንም ደግሞ ጥሩ ነገር ይዛለ ሲጋባ አሁን ሷርለም ጥሩ ነገር ያብይም ዲስክራይብ ማድረግ ብቻ ከዛ ደግሞ ረጅም መንገድ ቆያለሁ ረጅም መንገድ የመቆየት እድሉ በጣም ጠባብ ነው ግን እሺ ለሚ እሺ ጥያቄ ልቀይርልሽ እሺ አሁንም ጥሩ ነገር ስልሽ ላይክ ኢን ኮትስ አድርገው እሺ ስፔሲፋይ አድርገው እና ኢን ኮትስ አስቀምጣው ቢያንስ በቃ የሚፈልጉትን ይሄ ፋይናንሻሊ በቃ ምን ነገር እንትን አላቸው ሶሻሊ ምንም አይመስላቸውም ገባሽ አሁን ለምሳሌ እኔ አንቺን የሆነ ነገር ቢይ ላስቀይምሽ አልፈልግም እነሱ እንደዛ ግድ ስለሌላቸው they're more likely to go higher up አላ አሁን ለምሳሌ የሀገር መሪ people pleaser ከመሆን ይሻልሻል ወይስ narcissistic ቢሆን ይሻልሻል እኔ አሁን ለምሳሌ ለዚህ ፐርፌክት ኤግዛምፕል የሚመስለኝ ትራምፕ አሁን እንደዚህ አይነት ሰው ነው ብለሽ መናገራችሁ እኔ ከሎካል ኤግዛምፕል ልሰጥ መስሎኝ ነው እዛ መግባት አልፈልግም በሎካል ኤግዛምፕል መስጠት አልፈልግም ምክንያቱም ባለሙያዎች እሱን እንደዛ ዲያግኖስ ያደረጉት ስላልሰማው ማለት ነው ሎካል ያሉትን መሪዎች ግን አሁን የዶናልድ ትራምፕን እንደዛ ብዙ ጊዜ ሰምቻለሁ አይደለ ብዙ ሰዎች ባለሙያዎች ነን የሚሉ ሰዎች ይሄ ሰውዬ እንደዚህ አይነት ችግሮች አሉበት ይላሉ ግን ካየሹ ደሞ በዛም ልክ በጣም የሚጠላው ሰው እንዳለ ሁሉ በጣም የሚያደንቀው ሰው አለ በጣም ሎያል የሚከተለው ሰው ታዩ እንደም ሶሻል ሚዲያ ላይ ትሬንድ የሚያደርገው ሰው ይያው አንድሩ ቴት በጣም ተዛሪ እሱ እንደሱ አብኖክሸስ የሆነ ሰው የለም አታቂማ የሆነ መላጣ ሰው ዝም ብሎ ስለ ቡጋቲው የሚያወራ ቲክቶክ አጠቀኝ እጠቀማለሁ ግን ብዙ አይደለም እና አላወኩት ኦኬ ብቻሽ በትራምፕ ኤግዛምፕል ልስጥሽ እሱ ያለበት ሌቭል በደረሽ ቁጥር እንደሱ አይነት ሰዎች ሞር እየበዙ ሜዶ አይመስልሽም ሜቢ ላይክ ኢንተራክሽናቸው ሞር ሻሎ ሊሆን ይችላል እንደኛም ሰብስታንስ ሚኒንግ ላይ ኖሮ ይችላል ግን አላ አይደለ ይፈልጉትን ያሳካሉ ሁሉ ግዜ ራሳቸውን ቀድሚያ ስለሚያደርጉ በቃ እዛ ጋር ለመድረስ ግዴታ ያ ነገር ነው አሁን ለምሳሌ እሺ አሮን ኦፍ ዲስ ዴታ ኢዝ ትሩ ግን ትላልቅ ባንኮች ፕሬዝዳንታቸው ውጭ ሀገር ያሉት ማለት ነው ሲቀጥሩ ሶሲዮፓቲክ ቴንደንሲ ያለው ሰው ነው ይፈልጉት ከባድ ውሳኔዎች ማድረግ አለብህ አሁን ለምሳሌ የሆነ ሀገር ሄደህ አንተ በምትሰራው ስራ አንድ 10,000 ሰው ቢራብ ምን ይሰማል በቃ you shouldn't give a fuck እና እንደዛ አይነት ሰው ደግሞ ኖርማል ሰው ነው እንደዛ መሆን አይችልም ከብዳል ሰውነት የሆነ የሰው ልጅ ቴንደንሲዎች ይቀድመዋል ግን ሶሲዮፓቲክ ስቱ ምንም አይመስልም ግን ምን መሰለ ለምሳሌ አሁን ባነሳው ኤግዛምፕል ሜዲካል ዶክተር ኮንክ ለምሳሌ ምንድነው ሰርጀሪ ምናም ስትሰራ ሊጨንቃ ይገባ ሰው ሲሞት አጠገብ ሳይኮፓቶች ምናም በብዛት ሰርጀኖች የሚሆኑት ለዛ ነው ታቃላ ከጋድ ኮምፕሌክስ ጋርም ይያያዛል እሱ ጋርም ይገናኛል እንትን ነው እንዴት መሰለ የባላንስ መስጠት መቻል አለብ ካንደኛ ሲቀጥል አሁን ናርሲሲዝም ላይ ስንገባ ወደ ውስጥ በጣም ብትገባበት ብዙ ችግር አብረውት የሚመጡ ነው ለምሳሌ ሙላሚሎ ማቅ ፈልጋሉ አንድ አለሞቅ ደጋግሞ ከመነገሩ ሊመጣ ይችላል እንዴት ለዛ ዲፌንስ ሜካኒዝም ሁለተኛ በጣም ታቃለ ተብለ ላይክ በጣም ፕሬዝ ተደርገ ጎሽ የሰክሰስክን ወይ የሚያንተንትን ከፕሬዝ ጋር በጣም አሶሲየት ከመደረግ ሊመጣ ይችላል ኢንፋይናይት ፖሲቢሊቲዎች አሉት ግን በጥቂቶቹ እነዚህ ናቸው አንደኛው እንደ ዲፌንስ መካኒዝም ማለት ይሆናልላ አለማውቀክን ለመሸፈን በቃ ላይክ ዩ ቢካም ከዛ በኋላ ላይክ when people actually accept it you're like yeah be ነበርኩ ከዛ you will take that as a እንትን ኤቪደንስ ምናምን አድርገከው ከዛ በቃ ከዛ ደግሞ እንደውም ቅድም አንስተነው ነበር እንትን ሰዎች ብዙ ጊዜ ላይ ናርሲሲዝም የሆኑን ሰዎች የመቀበል እንትናቸው ያለው አንደኛ
እኔ ኦፕንሊ መናገር ብችል እኮ ከሚለው ነገር ጋር ይያዛል። ይሄ መሆን ምን ፈልገው ነገር ይያወራ ነበር። እኛ ውስጥ ወይ እኛ ውስጥ ያለ ነገር ወይም ደግሞ እኛ መሆን ምን ፈልገው ነገር ሰዎች ላይ ስናገኘው ቶሎ ይመቀበል ወይም ከዛ ነገር ጋር እንትን የማለት ይሄ የሆነ ስም ካብሮ እንዲነሳ የሚፈልግ እንትናችን በጣም ከፍ ይላል። ሶ ናርሲሲስቲክ የሆኑ ሰዎችን አንድ እንትን ምንለው አብዛኞቻችን ሜንታል ሄልዛችንን ነርቸር ስላላደረግነው ወይም ስላልኮትኩተን ስላላሳደግነው እድሉን ቢሰጠንኛም ወደዛ የመሄድ እንትናችን በጣም ከፍተኛ ነው። ምክንያቱም ዩጌት አይደል በጣም ብዙ እንትን አለ፣ ኮምፕሌን የማድረግ እንትን አለ፣ ኮምፕሌን ታረግበት ኤንቫይሮንመንት አለ። ከዛ በብዙ ነገር አንሳቲስፋይድ ነ፣ እዛ ላይ ሜንታል ሄልዝ ጨምርበት የለክ ማለት ፑር ሜንታል ሄልዝ ነው ያለክ። ከዛ ሶሳይቲ ያለ ፋይናንሻል ኢንስቴቢሊቲ ያለ እነዚህን ሁሉ ነገር ጨምርባቸውና አንተ ያን ድል ቢሰጥ ደስ ይልካል። ላይክ ዩ ጌት ኢት ዩር ሞር ላይክሊ እድሉ ቢኖርክ ዩር ሞር ላይክሊ ቱ ቢካም ናርሲሲስት ወይም ሲክ ያደረክ ያለከው አንተ ብትሆን የምትፈልገውን ነገር ነው። አንድ ትሬቱን ሊሆን ይችላል እኮ ኦር ደግሞ እሱ እንደዛ አድርጎት ስለወጣ ስለያየክ ሶ አንድ ሰው ስለተከተለው ኬኔልክ ያሉንኩት እኮ ብዙ ፋክተሮች ይኖሩታል። ምን ለዚህ ነው አሁን ለምሳሌ ከዛ ውስጥ ግማሹ ፎሎ የሚያደርገው ሌላኛው ግማሹ ፎሎ ስለሚያደርገው ሊሆን ይችላል። ላይክ እኔ ያጣሁት መንገድ ነው ኦኬ ግማሹ ፎሎ አደረገው ማለት ያ ማለት እኔ መከተል ያለብኝ መንገድ ያ ነው ማለት ነው። ለዛ ነው ሰልፍ አዌርነስ ላይ ወይም ደግሞ ራሳችንን ማወቅ ራሳችንን መግዛት ላይ ዞሮ ዞሮ የሚመለሰው ለዛ ነው። ግማሹ ፎሎወሩ ኦኬ እኔ እኮ ያጣሁት መንገድ በተሳሳተው እየሄድኩ ስለሆነ ነው ሊሆን ይችላል። ሰውን አታዩም እየተከተለው ነው ስለዚህ ሌላ ነገር ላገኝ ይችላል ይሆናል። ከዛ ሌላኛው ሩቡ ደግሞ እነሱ መሆን ስለሚፈልጉ ውስጣቸው ያ ቴንደንሲ ስላለ ከዛ ደግሞ ይቀራው ደግሞ በሌላ ምክንያቶች እንደዛ እንደዛ ያያለ ዩ ቢካም እንትን ከዛ ቀድም እንዳልኩክ ነው። አሁን እንዴት ነው አሁን አንድ አርጊመንት ላይ ምናምን መጮህ አሁን እንደውም በደንብ ዲስከስ የተደረገበት እየመጣ ስለሆነ በደንብ አዌር ይሆንን ነው አርጊመንት ዊነር የሆነ የሚመስልን መጮህ ነው እየተከራከርክ ድምጽ ሬዝ ማድረግ ነው አይነት ነገር ክርክር ላይ ኢሞሽን ይገባበታል። ኤግዛክትሊ ለማጣለ ነው ሶ ላይክ ድምጽ መጨመራችን እንደ ለኛ የሚሰማን እንዴት ነው ፓወር ነው እኮ አይደል አት ኤንድ ኦፍ ዘ ዴይ ድምጽን የምትጨምረው ላይክ ዩ ዋንት ቱ ቢ ሄርድ ሞር ዩ ዋንት ቱ ቢ ዘ ዶሚናንት ዋን ዩነ ፓወርን ከን ኢንቨስት ያደረክ ነው ላይክ በቃ በዚህኛው ካልተሰማልኝ ሐሳቤ ተቀባይነት ከሌለው ጮሃለሁ ኦር በፓወር ያስፈልግበት ሰዓት አለ ይመስልሽ ሁሉንም ነገር ማረግም የሚያስፈልግበት ሰዓት ይኖራል። ከዛ ግን እሱ ደግሞ depends on your perspective ችግሩ እኮ እሱ ነው አንተ ልክ ነው ብለህ ያሰብከው ነገር ለማለት ነው። of course everything is not black and white ትጀምር ቀደም ተነስተናል ላይክ የብዙዎቻችን ችግር ነገሮችን ሁለት ኤክስትሪም ፖይንቶችን ሰጣቸዋለን ወይ ነው ወይ አይደለም ውስጥ እንከታቸዋለን ነው። ከዛ ግን አሁን ደግሞ አሁን ነገሮችን በቃ አሁን እኮ ሄ ልጅ አይሰማኝም ስለዚህ ድምጼ ልጨምር ወይ ማሰርቲቭ ልሁን ብለህ ስታስብ እሱን ያሰብከው አንተ ነህ። እንደዛ ላይ ሰራ ይችላል ይሰራም ይችላል it works the other way around እንጂ አይንም ሰው ይጮሃል ከዛ ዛባ የለጠ ፓወር ያለው ሸፋ ምንድን ነው usually happen የሚያደርገው አመስ የተሻለ የሚሆነው ዞሮ ዞሮ is becoming more aware of yourself weakness ካለ ለምሳሌ አሁን እኔ አቃለው ምትል ከሆነ go back ለምንድን ነው ያቃለው ምትለው ምን ምን ሰዓት ላይ ነው እኔ አቃለውነትህ የሚወጣው you get it ከዛ በጣም የምታቀው ነገር ላይ ነው ወይስ በጣም ማታቀው ነገር ላይ ነው? አሁን ስም ራሱ ግን ትንሽ biased ይሆናል ከዛስ ኮን ኤግዛክት ከዛ ግን ብዙ መንገዶች ይኖርካሉ biased ቢሆንም you will still be in can ብዙ አማራጮች አሉ ማቆም ታጠፋኝ ያ ምድረውት ቼክ የምታረጋግባቸው ብዙ አማራጮች ይኖርካል ገባካ ከዛ እንጃ ብቻ እንደዛ እንደዛ ያለ it all comes down to your personal intent perspectivochen yasaffa bemetta qutr okay like negerochu lelik weim lik mehonna le mehon adellum mahalle yalle le neger linor ichilal weim degmo endeza yalk bemetta qutr you're more open to see other people's perspective awni narcissisticoch chigir qedem indalkuk more ideochen biqabbaluna yemir capacity binoracho awun lemsale yederesu bet deraja yemirich awun lemsale surgeonoch der betam good adelle that's why they're surgeon at least የሚሰሩት ነገር ላይ ከዛ when they become narcissistic የሌሎችን ኦፒኒየን መቀበል አይፈልጉም ምክንያቱም they know the best way ስለዚህ ምን ለኢምፕሩቭመንት
ሩም አይኖራቸው ወይ ደግሞ ለድገት መንገድ አይኖራቸው ማለት ነው። ስለዚህ they're always stuck እዛ ላይ the world ደግሞ constantly changes ስለዚህ ተናይኖራቸው በጣም እንጂ ከሚባለው በላይ ከባድ ነው። 20 አመት 30 አመት ሙሉ በሆነ መንገድ ሄዱ በጣም ሰክሰስፉል ከሆነ በኋላ ብዙ ላይፎችን ካዳነ በኋላ99% of the time he's probably right. He's probably right. ቀበል ማለት እኮ ግን አይደለም እና ደግሞ of course እዛ ጋር ያደረሰው is because he has a potential አይደለ? ከዛ ግን is he humble about it ነው ጥያቄ ወይም ደግሞ ከዛ በኋላ ትንሽ ትከብዳለች በጣም ከባድ ነው እሱ ደግሞ የሚሆነው እዛ ጋር ደርሰ ማለት ነው ደባ ለምን የሚሆን ይመስላችኋል እስቲ like ሰክሰሳችንን ወር ደግሞ ላይክ እንዴት ነው የኛን የኛነታችንን ከሰክሰሳችን ጋር ያያዝነው ነው ወይም ደግሞ ያ ሰውዬ he's evaluating himself በቀደዳቸው ሰዎች ቁጥር ልክ እና ሰክሰስፉል ባደረገው ኬዞች ልክ so it all comes down to የሆነ ነገር እሱን ነው መፈለጋችን ኪም ይሆነው ከዛ no I could have more things to do ሌላም ነገር ኮንትን ማለት ይችላልው ይሄን ይሄንን ስትል ለራስ በር እየከፈትክ ትመጣለህ ከዛ ግን if you're willing to stay narcissist ይሄ society ብቻ ሳይሆን environment ወደም ይፈቅድልሃል ምክንያቱም የሆነ like አጨብጫቢዎች to decide common ምናምን we like that አይደለ ለምዶ ግን ምን ወንድ ይመስልሽ እንደዛ ማድረግ አንደኛ gives you a certain hope እኔ ግን ይመስልኝ እሱ አይደለም like እሺ ቀጥይ ቆይ እሺ it's okay ቀጥል እኔ ይመስልኝ okay እኔ ያ ሰውዬ ደዛም ሆነ ይቻለው አይዲሊ ሆኑ ኮንዲሽኖች ስላጋጠሙት ነው እኔ በዛ ጊዜ በዚህ እድሜ ላይ እንደዛ አይዲል ማለት በቃ አላል የሆነ he got the better end of the stick ገባሽ ብለሽ ለማሰብ ይቀልሻል ሳይድ ላይ ላይ ሆነሽ ማጨብጨብ ማለት ነው አልሞከርኩም ስላልሞከርኩ ነው it gives you hope አንኝ ጃሊ ዛጋ ሰው መቅረት ምፈልግ መስለኛል ግን አይሞክር ማያሰው ኮንፈርት ዞናችንን ማንወጣ ከሞክር ምክንያቱም ከሞክር ከዛ ግን ፊል ለማድረግ እንደምችል ስለምታቀል ከዛ you're like አይሆው ከሊ እንኳን እኔ እኮ I have more potential ቀልዳለ ደስ እኮ እዚህ ጋር ደርሷል ነው እንትላለ ግን አትሞክሪም ገቡ which is hope like false hope ይሰጥካል like ላንተን እንዴት ነው ዞሮ ዞሮ ይሆናልላ እኔ እኮ ስለማልፈልግ ነው እንጂ ወይም ጊዜው ስለሌለኝ ነው እንጂ ብቻል እኮ እንትላለ ሲጀምር እንዴት ነው ኤግዛክትሊ ለፌሊየር የሚሆን ሩም የለንም አብዛኞቻችን ፌሊየር ኢዝ ዘ ኤንድ ኦፍ ዘ ወርልድ ወይም ደግሞ በቃ ለኛ የመጨረሻ እንትን ነው ለክ በቃ በጣም ደስ የሚለኝ አባባል አለ እንትን ምንድነው አሁን ለምሳሌ አንድ ነገር ስታደርግ ምንድነው ስታደርግ ፌል ታደርግ ትችላለህ ሶ ዩ ፊር ኤንድ ዩ ዎንት ዱ ኢት አሁን ኦሬዲ አላደረከው ሶ ብትወድቅም ዩር ስቲል ጋነ ስታንድ ሂር ከዚህ የባሰ ነገር አይኖርም ሶ ጀስት ጎ ኤንድ ትራይ ኢት ነው ዩ ጌት ኢት ሶ ላይክ ከወደክ አት ሊስት እንዴት ነው ለምሳሌ በሆነ መንገድ ሄጄ ላይክ እናንተ ጋር ስመጣ ለምሳሌ እንዲ ያለው መንገድ ቢኖር እና ሄ መስሎኝ ከዛ አቋራጭ ነው በያስበይ ከዛ ባይሆን ኢፍ አይ ቴክ ኢት አቋራጭ ካልሆነና ደድን ከሆነ መለስና በዚህ በኩል መምጣት እንደሌለብኝ አቃለሁ ከዛ ግን አት ሊስት አይ ኖ ሾርት ካት እንዳልሆነ ይገትት ሶ በማጣት ውስጥ ትምህርት እንዳለ አብዛኞቻችን መቀበል አንፈልግም እና ደግሞ እንዴት ነው we want to be the best at something ወዲያው without even trying them አይደለ በቃ ላይክ የሆነ ነገርን አለመቻልን አንፈልግም አረለ እኔ አሁን ለምሳሌ አለመቻልህን ማወቅ ክራሱ ስለራስህ ቁቀት መሆኑን አብዛኞቻችን ሪላይዝ ስለማናደርገውም ጭምር ነው አረለ እነዚህ ነገሮች ፕሮፌሽናል ስዊመር ለሞ መጀመሪያ በጣም መንቦራጨቅ አለባ ያ መንቦራጨቋን ግን እንፈራታለን በደንብ እና እንዴ ያው ያ አይ ወይም መንቦራጨቁን አታቃለ አዴ መንቦራጨቅ አይደል ከዛ እኮ ይችላልው ግን አክቹሊ ዩ ዎንት ቴክ ዘ ፈርስት ስቴፕ ዳትስ ዋት ዩ ሴ ዘ መንቦራጨቅ ነው ኤግዛክትሊ እሱ ነው ኮሽ ሌላ ሰው ሲንቦራጨቅ ስታይ ስለምስቅ አንተም ስትንቦራጨቅ ሚስቁብን ሰዎች ታስባለ ምናምን ከዚህ ወር ላይ ዳቱ አይደል ኤግዛክትሊ አንተ ስለምስቅባቸው እና እሱ ወደ እንትን ሊድ ያረጋል ወደ ምንድን ነው ድብት ድብታ አው ደስ ብቻ ሳይሆን አው ግን መጨረሻ ላይ if you're not going to work on it
አው ምክንያቱም አንደኛ እችላለሁ ብለ ታስባለ አልሞከርከውም we can see it this way too እችላለሁ ብለ ታስባለ so already you succeeded in your mind ግን አልሞከርከውም ከዛ ባለሞክ ሞከረ ራስን ተክሳለ ከዛ ደግሞ like እንዴት ነው you're the best at something ከዛ ግን ያደረከው አይደለም in your mind ላትሆን ትችላለ ስላልሞከርክ አታቀ ከዛ ግን you're best at something ከዛ ግን ያረከው አይደለም ከዛ there is fear of failure ማለት አሁን ለምሳሌ ማናደርገው አንደኛው ምክንያት መውደቃችንን መፍራታችን ነው ብለናልላ so ቦድ ቅስ ደግሞ ከዛ ሌሎች ነገሮች ላይ እኮ በቂ ውቀት የለኝም አሁን እዚህ ላይ ኮደኩኝ ታይዞ የሚመጡ ነገሮች አሉ ማለት ላይክ እንዴት ነው እንደ ዶሚኖስ ኢፌክት አለው ብዙ ጊዜ የምንሰራቸው አሁን እዚህ ላይ ኮደክ ያኛውንም አችልም ማለት ነው if you're not the best at something ሌላ ነገር ላይ ኤክስፐርቲዝ መሆን አትችልም በቃ there is only one way so እሱን ማፍረስ ትፈራለህ እሱ ውስጥ ደግሞ መሆንክ አንተ ለራስህ ከተመኘከው ህይወት ውስጥ የመግባት እንትነ እየቀነሰ ይመጣል then reality ደግሞ hit like ይሄንን ባለማድረግክ ደግሞ መታጣቸው ብዙ ነገሮች አሉ ለምሳሌ አሁን አይዲያል ሰልፍ ካለ ከዛ ሪያሊስቲክ ይሆን ካንተ አለክ ስለዚህ ቀደም ዳግም የተነሳበት ሐሳብ ሰው እየሰለጠነ ሲመጣ ሙር ለድብርት ወይም ለድብት የተጋለጠ ይሆናል ማለት ወይ ለድብታ ምክንያቱም ለምሳሌ በፊት እንዳልሹ የሆነ አንድ ጎሳ ውስጥ ማህበረሰብ ውስጥ ብቻ የምትኖር ይሆነ ትንሽ ነገር ካደረግሽ ያ ነገር በቂ ሊሆን ይችላል ሳቲስፋክሽን ሊሰጥሽ ኖ እሱም አሁን ለምሳሌ አሁን ችግር ሊሆን ይችላል አው ለምሳሌ አሁን ኤግዛምፕል ስቴሽን አንድ ማህበረሰብ ትንሽ ምንድነው ጎሳ ውስጥ ምኖር ሰው ከሆንኩ እና ትዳር ካለኝ ልጅ ካለኝ እማርሰው መሬት ካለኝና የተወሰኑ ላምበሪዎች ካለኝ በላይፍ ሳቲስፋይድ ነኝ ግን ምን እርግጠኛ ነህ በሜንታሊ ሄልዚ ሆኖ ያሶይ አዌርነሱ ለለማ ለሜክስፕሌን ለላችላለሁ አሁን እኮ ችግሩ ብዙ ኢንፎርሜሽን ስለምታቅ ብዙ ነገር ስለምታቅ it's actually good ማለት ነው you can work on it good and bad የዛኔስ አላውቅህ ነው እንጂ ደግሞሽተኛል ቶንት you actually sick just don't know no አሁን በሽታውን የሚያመጣው እኮ አሁን እንትኑ ነው ማንኛውም አይነት ነገር ለድብታ ሊከተን ይችላል ማንኛውም አይነት ነገር including ትዳር እና ልጆች everything if you are low it ማንኛውም አይነት ነገር ከዛ ለምሳሌ አሁን አንተ ያልከው ትንሽ አካባቢ ውስጥ ብትኖር ነው ሲጀምር አሁን በፊት እኮ ትንሽ አካባቢ ነበር ያደግነው ከዛ ውስጥ ያሉ ማህበረሰቦች ኖ አይ ዲዘርቭ ሞር አይ ዋንት ሞር ብለው ይወጡ ያሉ ሰዎች ናቸው ያ ሰው እሱን አለመሆኑን በምን እርግጠኛ ተሆናለ ሶ ያ ሰው ለሚ ኤክስፕሌን ሶሪ ሶ ምንድነው ኖ ከዚህ በላይ እኮ ማድረግ ይችላልው ኢንቫይሮንመንት ማህበረሰቡን ትንስላላ ላይ ነው ሶ ኢፍ ዩር ስቲል ብሌሚንግ ድብታ ውስጥ የመግባት እድል ከፍተኛ ይሆናል ኢፍ ዩር ሲኪንግ ኖሌጅ ወይ ደሞ ላይክ ኦኬ ቆይ አካባቢን መቀየር ፈልጋለሁ ላይክ ኢት ኦል ዲፔንድስ ኦን ዩር ፐርስፔክቲቭ አካባቢን መቀየር ፈልጋለሁ የተሻለ ነገር እኮ ማግኘት እንችላለን አሁን እኮ ሴትል ያደረግነው በጣም ለትንሽ ነገር ነው ሶ ምችለውን ነገር ላድርግ የሚያግዙኝ ከሆነ we will grow together ካልሆነ እኔ አድጋለሁ mid mentality ካለ you will succeed ወይም የሆነ ነገር ታመጣለ ይሄ ማህበረሰብ እኮ ስለማይለወጥ ነው ይሄ ማህበረሰብ እኮ ምንም አይነት ድል ስለሌለው ነው እንጂ የት በደረሰን እኔ አሁን እንደዚህ ሐሳቦች አሉኝ you're not even trying እኮ ከዛ ግን እኔ የሆነ ሐሳቦች አሉኝ ግን በቃ ቤት ልንቀሳቀስ የት ሄጄ ልተንፈስ የምትል ከሆነ ትስሚ ሌላ ፕሮብለም ውስጥ ትገባለህ ያ ገባኝ ግን የኔ ሐሳብ የነበረው ምንድነው የተነሳውበት ሐሳብ ለምሳሌ ይሄን ጠረጴዛ ከዚህ ጋር አንስቶ ወደዛ ማንቀሳቀስና ሀገርን የሚያክል ነገር ዲፔንድ የሚያደርግበትን ኢሹ ማንቀሳቀስ የሚፈልገው ኢፈርት ልዩነት አለ ስለዚህ ኪሉም ይለያያል yes ስለዚህ አሁን ሰዎች ያንን ማድረግ አኮምፕሊሽ ማድረግ ሲያቀታቸው ራሳቸው ያንን ነገር አኮምፕሊሽ ካደረጉ ሰዎች ጋር ኮምፔር ማድረግ ከጀመሩና ሲያነጻጽሩት የላይፍ ፓዛቸውን ፊት ካላደረገላቸው ራሳቸውን ወደ መጠየቅ ይገባሉ እና ሞር ዲፕረስ ለመሆን ይችላሉ ምክንያቱም ራሳቸውን የሚያወዳድሩት ከአንድ ወይም ከሁለት ሰው ጋር ሳይሆን ከዓለም ህዝብ ጋር ስለሆነ ማለት ቀደም እኮ ያነሳነው ነገር እሱ ነበር እሱ ላይ ኮምፓሪዝን ሁሌ መጥፎ ነገር ነው ብለሽ ታስባለሽ አሁን እኔ ላይክ ሶሻል ሚዲያ ላይ ምናያቸው ነገሮች አሉ አሁን የኔም ፎር ዩ ፔጅ ሳይሆን ማለት ነው ቲክቶክ ላይ ማለት ነው በቃ ሰው እንደዚህ ገንዘቡን እየበተነ ሊሆን ይችላል ከልጆቹ ጋር እየተዝናና ሊሆን ይችላል ላይክ ያት ላይ ፓርቲ ያረጋ እኔ እንደዛ ነገሮች ያረኩ አይደለም ግን ፎር ሚ ላይክ እሱን ሳይው ኦኬ እነዚህ ሰዎች ያረጉት ከሆነ እኔ ማረግ ይችላልው ሚሊዮን ነገር ላይክ እንዳቅ ነው የሚያረገኝ አይደለ ሶ ነጋንተም you want to be part of it ነጋንተም ኦኬ ነው እንደዚህ ማለት ነው ስለ እንደመለስ አረፍተ ዩሰደን እንዳለ ሰኔ እየገባ ነው የገባ ነው ሳይሆን ኦልሞስት አጋምሶታል አይደል አጋምሶታል አዎ ሰኒ አጋ 11 ነው ገና ሰኒ 11 ነው ለማንኛውም ሰኒ መጨረሻ ላይ ሂሳብ መዝጊያ አለ
ክረምቱም እየመጣ ነው ንፋስ አለ ባለፈው ዲሻችን ራሱ ተበላሽቶ ነው ሁሌ እዚህ ምለኝ ንፋስ ሲመጣ ክረምት ሲመጣ ዲሽ እየመጣ ወደ ግራ ዘር ወደ ቀኝ ዘር እና እንግዲህ አሁን በፊት እንግዲህ እንዴት ነው ዲሽ ምናምን ተሰራው ማስታወቂያ አንብበ ምናምን የቆርቆሮ ቤት ላይ ይድለኛ ኮንክ የተለጠፈ ካለ ስልክ አይተ ከሰራ ስልኩ አሁን ጉዲዮን አፕሊኬሽንን በመጠቀም ቤት ድረስ በአቅራቢያ ያሉ የዲሽ ሰራተኞችን ማግኘት ትችላለህ ሂሳብም ተዘጋ ከሆነም ደግሞ ይሳም ማዘጋት ይችላል ቆርቆሮ ደግሞ የሚያስቸግር ከሆነ አናጺዎችም አሉ ደግሞ ይገኛሉ እነሱ በፈለጉት ሙያ ዘርፍ የተሰማሩ ብዙ ባለሙያዎችን ጉዲዮን አፕሊኬሽን ላይ ገብተው ማግኘት ይችላሉ ሱም ባለሙያ ከሆኑ ጉዲዮን አፕሊኬሽን ላይ በመመዝገብ ተጨማሪ የሥራ ዕድል ለራስዎ መፍጠር ይችላሉ አዎ መተግበሪያውን ጉግል ፕሌይ ስቶር ላይና የአፕል አፕ ስቶር ላይ GODAYON ብሎ ማግኘት ይችላሉ ወይም ደግሞ የጥሪ ማዕከላቸውን 9675 ደውለው ማግኘት ይችላሉ ማለት ነው ወደ ፕሮግራም እንትኗለህ ማለት ነው አው ወረቀት ነው አት ኤንድ ኦፍ ዘ ዴይ እኮ ይኸውልህ አሁን እንዴት ነው ኮምፓሪዥን አሁንም ዞሮ ዞሮ እየታጋ ይመጣል ኮምፔር የምታደርገው እዛ ጋ ቦታ ላይ መድረስ ለምትፈልግ እንደ ኢንስፓይሬሽን ልትወስደው ነው ወይስ ራስክን አሁን ለወደክበት ውድቀት ክሪቲሳይዝ ልታረጋው ነው ለምሳሌ አሁን እናንተ እንዳልከው እዚ ቲቪ ላይ ተከፍቶ ብር እየበተኑ ምናምን ብናይ እኔኮ ይሄ የኔ ድም ያሉት እዚ ብር ይበትናሉ እኔ እዚ ቁጭ ብያለሁ ይልኩ ማማረር ከሆነ አይ አም ሞር ላይክሊ ቱ ቢ ዲፕረስድ አንተ ደግሞ ኦ እንደዛም ፐርስፔክቲቭ አለ ከዛሱ ደግሞ ሂ ጎዝ ኦን እኔ አይ ዋንት ቱ ወርክ ሃርድ እዚ ደረጃ ላይ መድረስ ፈልጋለሁ ከዚህ በኋላ ግን እኔ ራሴ ጎል አለኝ ሶ እንደ ሞቲቬሽን ይወስደዋል ሶ there are people አይ ሰራማ ሁሌ አሁን ያን እንደ ሞቲቬሽን ወስዶ ወደ ስራ መግባት አክቹሊ ወደ ድሉ ካልመጣ ወይም ያንቺ ድሉን ማን ነው የሚፈጥረው አንተ ብትፈጥረውም ግን ሳምሃው ላክም ያስፈልጋል ብዬ አስባለሁ ኦፍኮርስ ያ ነገር ፊት ካላደረገ ካንተ ፓስ ጋር ያንን አደርጋለሁ ብሎ ጥሮ እና እንትን ማድረግ ከፓስ ጋር ፊት ያላደረገው ለምንድን ነው could be so many reasons mention at least 3 or 2 ya garitu huneta tornet natural disasters in spite of all that gin mealfu sawoch allu ar exactly so that doesn't mean hulum salfal malet ar no that doesn't mean hulum salfal malet ar hulum salfal gin exactly yone anta sile betam biso mifelgeon neger hulum so magnet aychilum arella su no mele selezi yan neger lemagnet werzi ne way no so lemdru yenezin teyekosh may teyek ምን እጥያቄሽ? ምን አድርግ ያለው ዛ ደረጃ ላይ ለመጣ? አዎ like do I really deserve that? Like comparison? Yes. Do I really deserve that? Negative impact to ይበልጣል. So you're telling yourself you're not worthy. እኔ ማለት do I deserve that ማለት I'm not worthy. No, በደንብ እንደዛ ቢኝ ራሴን ጠይቃለሁ. Matters ለዛ ነው. ራሴን በደንብ ጠይቃለሁ እነዚህን ጥያቄዎች. ስልሽ ከዛ ግን አሁን ሰው ልጅ ስለሆንሽ ብቻ የሆኑ ነገሮችን ያው እንደ ሰው ልጅ እንደ የሰው ልጅ መብት ዲዘርቭ ማድረግ አለብሽ ኦፍ ኮርስ ግን ሰው ልጅ በአለማዊ ኑሮ ደግሞ የፈጠራቸው ነገሮች አሉ አይደለ በኮሌክቲቭ ኢጓችን የሆኑ ሜትሪኮች ማለት ነው ስለዚህ እኔ አሁን ለምሳሌ ተነስቺ አሁን ባለውበት የኢትዮጵያ ፕራይም ሚኒስተር ወርዚ ነኝ ለመሆን ወርዚ ነኝ አይደለም ግን that's being realist exactly ግን ያንን ደግሞ የመሆን ጎል ካለኝ ያንን ወርዚ ለመሆን ምን ማድረግ አለብኝ ቢ ራሴን ሪክሬት ማድረግ አለብኝ ኤግዛክትሊ ከዛ ግን how you tell those words ለራስክ ማተር ያረጋሉ ነው እኔ ደሞ ምል ለምሳሌ አሁን በጣም ሶሻል ሚዲያ ላይ በደንብ እየሰማን ያለነው ነገር ከሰልፍ ኮንፊደንስ ጋር ችግር ያለባችሁ ሰዎች get up every day tell yourself that you deserve more you're happy ምናምን affirmations ለራስ ንገረው you're happy ምናምን ደስተኛ ካልሆንክስ you're invalidating that emotion ማለት like ያ emotion እኔ ሊሰማኝ አይገባም necessary አይደለም እያልክ ነው አትሰክሳለህ ነው ምናምን አይልሽም ጭንቅላትሽ ይልሃል ስለዚህ አታምነውም so more likely affirmationu ላይ ሰራ ይችላል let's paraphrase ራሱን እንትን like እኔ ደስተኛ መሆን እችላለሁ አሁን ግን ይሄ ስሜት እየተሰማኝ ነው አንደኛ እየተሰማን ስሜት validate ያደረከው ነው ሁለተኛ ደስተኛ መሆን እንደምትችል ለራስህ እየነገርከው ነው it is possible አሁን ግን ይሄኛው እየተሰማኝ ነው የሆነ ነገር ignore ስላደረከው ለምሳሌ አንተ prime minister በዚህ ሰዓት መሆን አትችልም you know that ከዛ ግን ከሰራክ መሆን ትችላለህ አይደለ so you can't ignore ከሰራክ መሆን እንደማትችል and be stuck with በዚህ ድሜማ አልሆነ that's it you're setting yourself for failure ወይም ለውድቀት ራስን እየገፋው ነው so acknowledge አሁን ያለክበትን ማንኛውም አይነት ነገር accept it
እወቀው ከዛ ለራስህ ንገረው እዚ ላይ ነኝ ያለሁት ከዚ ደግሞ ምለወጥበትን መንገድ ፈልጋለሁ ራሴን አሻሽላለሁ እንደን መድረስ ያለብኝ ነገር ጋር ደርሳለሁ ይገትት ከዛ በኋላ አይ ቲንክ ትናት አሁን እኛ እንደምንለው ምናምን ጧት ተነስተ ካሁንም ኢት ስቲል ዘ ሴም ለዛ ሰው ላይክ ኒኮ አሁን አዝኛለሁ ኦፍ ኮርስ አዝነሻል ዲናዋት ላይክ ከዛ ይገትት ላይክ አሁንም ይከብዳል ግን ኢት ሞር ላይክሊ አክሰፕተብል አንተ ምክንያቱም አንደኛ ያለውን ኡነታ ነው አክሰፕት ያደረክ ያለው ወይም ያለውን ሪያሊቲ ነው አክሰፕት ያደረክ ያለው ከዛ ደግሞ መቀየር እንደምትችልም እየነገርከው ነው ሶ ዘ ፕሮብለም ኢዝ አንድ ነገር አሁን አንተ ቀድም ያስቆምኩ ለዛ ነበር እንዴት ነው መሆን አልችልም ብለህ ብቻ ወይም how you ask yourself matters because አንድ አንድ ነገሮችን disregard ያደረክ ነው ወይም ከነመፈጠራቸው ድና ያደረካቸው ነው አዎ ስለዚህ እኔ በዚህ ድሜ ሁሉንም ነገር መሆን ይችላል ብዬ ማስብ ሰው አይደለሁም አላ ልጅ አይደለሁም ማለት በልጅነትሽ ቤተሰብሽ self esteem ሽን build ሲያደርግ you can be anything ምናምን ይልሻል ግን ያደግ ስቴጂ ደግሞ አንድ የኔ ስኪሎች ምንድናቸው አይደለ ሞዳቹ ነገሮች ምንድናቸው? እናም የሚሉትን ኮንሲደር ያርክሽ የመጣሽበት ፓት አለ። እኔ አሁን ተነስቺ ዘፋኝ ልሁን ብል አይ ኩድ ቢ አ ሺዲ ዘፋኝ እን ዘፋኝ አልሆነም። ገባሽ? ሌላ ስለዚህ ዝም ብዬ ተነስቺ ዘፋኝ ልሁን ብል በቃ እኔ ይሄ ለኔ በጣም ይሄ በቃ ማየውን ነገር ነው ገባ? አንድ ኢንትረስቱ ምናምን እሱ ሌላ ነገር እንዳለ ሆኖ ማለት ነው። ገባ አይደለ? ስለዚህ ዝም ብለ ሁሉንም ሰው ማለት አሁን የኛ ሶሳይቲ ደረሰበት ትልቁ ችግር ይሄ ነው ብዬ ማለት ኢትዮጵያ ይሻላል ግን ይሄ በዌስት ውስጥ በቃ ይሄ በጣም በቃ ሹ ይተባሉ ይሆናል እንደ እንቁላል ነው ያደጉት ኢትዮጵያ ውስጥ ባይዘው ቤተሰብ የፈለከው ምን ትችላለህ አይደለም ኦሬዲ ዲሳይድ ያደርግና ዶክተር ነው ብትሆን ይሄ ነው አይ እኔ ቤተሰብ በዚህ አጋጣሚ ነው መስከን ፈልጋለሁ አይ ጀነራሊ ስፒኪንግ ነው እጂ አሉ ኦፍ ኮርስ እንትን የሚሉ ሰዎች አሉ ማንኛውም ወደ ኦሪጅናል አይ ለመለስና ግን ወደ ጥያቄ እንትን ለምሳሌ አሁን ጀነሬሽን ታችሁ አሁን ያለው ጀነሬሽን አሁን ያለው ትውልድ ሞር ዲፕረስድ ነው አይደለም ሶ ኮምፔር ቱ ዘ ዴር ሞር አዌር ኦፍ ዲፕረሽን yes exactly እሱ ነው አንድ አንደኛ እሱ ታንተና የሆነ ቪዲዮ ያየው ነበር ስለ ዲፕረሽን ይያወራል ነው it's not አዲስ የመጣ በሽታ አይደለም ሬቱ ሊለያይ ይችላል አፌክት የሚያደርግበት የሶ ፖፑሌሽን ሊለያይ ይችላል ከድሮና ካሁኑ ግን ማህበረሰብ ውስጥ እስከኖርክ ድረስ እና ጭንቅላት የሰው ልክ የሆነ ጭንቅላት እስካለ ድረስ እዚህ ውስጥ ባዶ ካልሆነ ኦብዘርቭ የምታደርጋቸውን ነገሮች ራስን ክላሲፋይ ያደረክ ይሄ እንደዚህ ነው ይያልክ የምትሄደውና የሚሰጥህ ቫሪያብሎች ነው የተለየው ስለዚህ ድሮ የሚሰጣቸው ቫሪያብሎች ሜቢ አንድ ጉሳ ውስጥ ላይ የኖርክ አብርሃ ያደገሷል ከታላቆች አሉ ታናናሾች አሉ ከነሱ ጋር ላይ ኢንተራክሽን አለ እነዛ ኢንተራክሽኖች አንተ ላይ የሚያመጡት ኢፌክቶች አሉ ለምሳሌ አንድ ሰፋ ያለ ርሻ ደርሶት ወር የተሻለ ቦታ ጋር ቦታ ደርሶት ሊሆን ይችላል አብራችሁ አድርጋችሁ ምናምን just because የሆነ ትንሽ ልዩነት ስላላችሁ maybe እሱ የቺፉ ዘመድ ነው አንተ ትንሽ ራቀ ትላለህ በዛው ያ ቀናት ያታደርብ ይችላል it could be anything it's like በጣም infinite የሆኑ እንትኖች ነው ያሉት አሁን ብዙ እየተወራ አንተ ያልከው አሁን ብዙ እየተወራበት ያለው ሞራዌር የሆነ ስለሆነ ነው ፋብሎ like ሳይንሱን በደንብ ሳይካሲስቶችን በደንብ አጥንተውት ኮንሰፕቱን አምጥተው ኦኬ እንደዚህ ከሆነ እንደዚህ ነው ይሄ ነገር ለበሽታ ያዳርጋል ምናምን ስለተባለ እንዶም የባሰ እሺ አሁን ሌላ ኢፌክት አለ ሪፍሬዝ ላርጎሽ ጥያቄ እሺ ሌላ ኢፌክት አለ እንደዛ በጣም ሴንሲቲቭ ይሆን ነው እሺ አሁን ለ እንደዚህ አይነት ነገሮች አ እሱ ለለ ነበር አዌር ይሆነ መጣ ሰው እንደዚህ አይነት ነገር እንዳለና በመርፌት ወቅቱም በጦር እንደተወጋው ይያልኩ ኤግዛክትሊ ሆነ ፔኒስ ፔን ዶ ሶሻል ሚዲያ ፎሎወር ሉዝ አደረኩኝ ብሎ ማለት እንዳለ ይስ አሁን ላይ ማተር የሚያደርገው ነገር ለዛ ሰው በዛው ልክም እየሰፋ መጥቷል ማለት አሁን በፊት ላይ የነበሩ ቲሾች ላቲቭሊ ትንሽ ነበሩ ራስን ኮምፔር የምታረጋው ቀድም እንዳልከው ነገሮች ትንሽ ናቸው አሁን ፋክተሮች በጣም እየበዙ ነው ከዛ ደግሞ ስለ ዲፕሬሽን ነው እንጂ ኖሌጅ ያለን how we treat ourselves ወይም ደግሞ መቼ እንዴት ነው professional help መቼ ማየት እንዳለብን ሲቪር የሆነው መቼ እንደሆነ ዲፕሬሽን የሆነው ስራሱ መቼ እንደሆነ ደግሞ የለንም የሆነ ሰሞን ላይ ኮ ዲፕሬሽን ፋሽን ሆኖ ነበር ቃል it's a cool culture እንደውም ለ exactly like I have been through depression ምናምን ይሆናልላ you're way cooler if you had been through depression ነገር ከዛ ግን ያ ማለት ደግሞ invalidate ያደረኩት አይደለም ዲፕሬሽንን like ማንኛውም ሰው like ህፃናቱላ like are እንዴት ነው የመሆን እድል አላቸው ዲፕረስድ የመሆን እድሉ አላቸው የማዘን የህፃናቱ ላነዚህ ኤክስፕሬስ ምንድነው ትምህርት ቤት ሰርተሻል አይደል
ምን አጋጥሞሻል ማለት? ስለ ዲፕሬሽን ምናምን ከተማሪዎች ጋር ምናልባት ኮንሰልት ታደርጊ ሊሆን ይችላል? እንትን ነው አሁን ሶ በጣም በትንሽ ነገር የምር ዲፕረስድ ሆኖ የሚመጡ አሉ። በጣም ሲቪር ሆኖ ፋይን ሆኖ የሚመጡ ሰዎች አሉ። ሶ እንዴት ልበል? ካሁን ለምሳሌ እንትን 7ና 8ዎች ላይም ሰርቼ ነበር። 7ና 8 ያክፍል ልጆች ላይ ማለት ነውና ጋርልፍሬንዱ ብሬክ አፕ አድርጋ ማለት ነው ከጋርልፍሬንዱ ጋር ተለያይቶ መጥቶ ምናምን ስኩል ካውንስለር ሆኜ ነበር የሰራሁትና በቃ አለም በቃ ማለት ይሆናልላ It's a real problem. የሚፈቅድለት እና አሁን አንተ የተሰጠከው ለምሳሌ እንዴት ነው በጣም በቀላሉ የሆነ ቁጥር ኦቨር 0 አንዲፋይንድ ነው ስንባል ወዝ ማጂክ አት ሰም ፖይንት አይደል? ከዛ ከሆነ ጊዜ በኋላ ዩ ጌት ኩሪየስ። ከዛ ከሆነ ጊዜ በኋላ ደግሞ ለምን እንደሆነ አንደርስታንድ ታረጋለህ። ዳትስ አወር ብሬን ወርክስ። እሱ አሁን ያለው ምናልባት አንዲፋይንድ መሆኑ በጣም እየገረመው ያለ ሰዓት ላይ ነው። ዩ ጌት ኢት? በጣም ማጂክ የሆነበት ሰዓት ላይ ነው እሱ ያለው። ሶ His world is actually collapsing. ትምርቱን መማር አይችልም። ቤተሰቡን ማናገር አይፈልግም። ሌላ ሰው መጓደኞቹ ጋር ማውራት አይፈልግም because he feels like failure and it is a problem because associate የሚያደርጋቸው ነገሮች የምር ከበድ ይያሉ ይመጣሉ። ከዛ ደግሞ የቤተሰብ problem ኖሮባቸው እየሰሩ መተው ምናምን አሁን እነሱን compare ልታደርግ አትችልም። ምክንያቱም እሱም የራሱን በራሱ problem ነው የሚመዘነው፣ ይሄኛውም ልጅ በራሱ problem ነው የሚመዘነው። You get the idea? Because when you treat him as a kid, you go through all his life, all his life. If you have a kid, I think he's a kid. Yes, I'm a kid, I'm a counselor, I'm a kid. Even counselor, like professional, I'm a kid. We should really be on የዛኛው ሰው የእንዴት ነው እኛ ጋር የመጣው የምክክር አገልግሎቱ ሊያገኝ ይሆን ይችላል ወይ ምናም በሱ ሌቭል መሆን አለብን። እንደገና we're on his side. Okay. ደክ እኛ በሱ ሳይድ ነን። እኛ የሱስ እንዴት ነው ደጋፊ ናችሁ አብራችሁ ነው? ኤግዛክትሊ። ላትስማማበት ይችላል፣ ልክ ላይሆን ይችላል። ከዛ ግን ልክ አለመሆኑን የምትነግረው ምስጥል በሱ ሳይድ ሆነህ ነው እሱ ሊገባው በሚችለው መልኩ። በመከር ካለበትም less painful በሆኑ ነገሮች ሞክሮ እንዲያየው ድል መፍጠር። ላይክ all you are is another glass. ላይክ አለምን ላይበት የሚችለው ሌላ መነጽር ነክ you can't enforce አዳዲስ ነገሮች አንተሱ ላይ። ምክንያቱም መማር ያለበትን ነገሮች ራሱ ያወቀው መፍትሄም ሲመጣ ከራሱ ሲመጣ ነው የተሻለ የሚሆነው። instead of እኔ ኳልፌበታለሁ ምናምን አሁን ያን ልጅ trust me ነገር ሌላ girlfriend ታገኛለ ብለው solution ሊሆንለት አይችልም። ስም እንድን ያልሽው አንቺ ሌላ girlfriend ታገኛለ confidentiality ይፈልጋው exactly in the case በቃ እዚ ድረስ ይበቃዋል። እና so እንዴት ነው እንዳልኩክ ነው ለነሱ ዲፕሬሽን እና አንተ ዲፋይን የምታረጋው ዲፕሬሽን ኮምፕሊትሊ ይለያያል። ግን ዴር ስቲል ዲፕረስድ አንተም ባንተ ማይንድ ዲፕረስድ ነው። እንዴት ነው ግን አንቺ ሊጠይቁ የሚመጡት? ላይክ እሱ ራሱ አክኖሌጅ አድርጎ እርዳታ ለመፈለግ መምጣት ራሱ? አዎ በጣም ሶ ምንድነው መጀመሪያ እኔ በፊት አሁን እንኳን አይደለም በፊት መሰራበት መስሪያ ቤት ምን እንሰራ ነበር መጀመሪያ ሜንታል ሄልዝ ምንድነው ማኑዋሎችን አዘጋጅተን ምናምን ሜንታል ሄልዝ ማለት ምን ማለት ነው መቼ ፕሮፌሽናል ሄልፕ ማግኘት አለባችሁ ይሄ ያካቶ ትምርት ምን ማለት ነው ዲሳቢሊቲ ምን ማለት ነው ምናምን የሚለው በየክፍሉ የዞርን። ሶ እንዴት ነው ያካቶ ትምርት ማለት ማለት ያካቶ ትምርት ኢንክሉሲቭ ኤዱኬሽን ማለት አሁን ለምሳሌ ስፔሻል ኒድ ወይም ደግሞ ይሄ የልዩ ፍላጎት ተማሪዎች አሉ አይደለ? እነሱን ክላስ ውስጥ መቼ ነው የምታካትተው ለብቻቸውስ መቼ ነው የምታስተምረው እነሱ ላይ ማለት ነው። ሶ ምንድነው ያደረግነው የነበረው በየክላሱ እኔ አሁን አንድ የመንግስት ትምህርት ቤት ተመደበልኝ የምሰራው መስሪያ ቤት ራሱ ነው ይቻለ ነው ሆስፒታል ላይ እንሰራ ነበር ያለው ዛ ማለት ሆስፒታል ላይ ትምህርት ቤት ላይ ናይን ጆሽ ላይ እንደዚህ ላይክ ሶሻል ወርከር ምናምን ያሉበትና ካውንስሊንግ ወይም ሳይኮሎጂስቶች የሚያስፈልጋቸው ቦታዎች ላይ ይሄድን የሳይኮሎጂ ፒኤልሲ ነው ይሄድን እንሰራ ነበር። ከዛ ነው የተመደብኩበት ትምህርት ቤት ላይ ሁላችንም የተመደብንበት ትምህርት ቤት ላይ መጀመሪያ የሰራ ነው በየክላሱ ይሄድን ኤምኤችፒኤስኤስ ወይም ደግሞ ይሄ ምንድነው ሜንታል ሄልዝ ኤንድ ሳይኮሶሻል ሰፖርት የአይምሮ ጤናና
የማህበራዊ ግንኙነት ማለት እንደዛ ስልጣና እንሰጣለን በየክላሱ ይሄድን ሶ ሜንታል ሄልዝ ምንድነው ከዛ ደግሞ በሳምንት ሁለት ቀን እዛ ሄድ ነበር ካውንስሊንግ ለመስጠት መጀመሪያ አንድ ቀን ከዛ ተማሪ ሲበዛ የጨመርክት መጣለቀንህን እዚዚ ቀን ቢሮ ገኛለው በማንኛውም አይነት ኬዝ ማምንትን ማለት አብዛኞቹ ሲጀምር ያይምሮ ጤና ላይክ የስነልቦና ባለሙያ ሰምታችሁ ታቃላ እሺ ያይምሮ ጤና ላይ የሚሰራ ባለሙያ ሰምታችሁ ኦ ኦኬ ላይክ ዶክተር ነሽ ምናምን ነበር የሚሉኝ አዌርነስ አልነበራቸው ከዛ ግን መጀመሪያ ዊ ክሬትድ አዌርነስ ከዛኛ ጋር ቢመጡ ኮንፈርታብል ሊሆን እንደሚችሉ ቢሮ አዘጋጀን ምናምን ትምህርት ቤቱ በጣም ዊሊንግ ነበር እኔ ሰራውበት ትምህርት ቤት በጣም ዴቨር ኮኦፕሬቲቭ ምናምን ዳይሬክተሩም በደንብ ጎበዝ ነበር ስለዚህ ቢሮ ሰጠን እሱን እንትናል ነው ከዛ ወንበር አስተካከልን ምናምን ከዛ ጊዜ ሰጠን አሁን በጣም ሶ ቁርስ ሰዓት ምሳ ሰዓትና ፍሪ ፔሪድ ሲኖራቸው ነው ኒጋ መምጣት የሚችሉት ክላስ መጥቀጥተው መምጣት አይችሉም for obvious reasons because class ለመቅጣት ይመጣል ለማግኘት ሳይሆን class ለመምጣት ይመጣል ስለዚህ ምንድን ነበር ከዛው እጪ ደግሞ አስተማሪዎች recommend ሲያደርጉ ጓደኞቻቸው እየመጡ እኔ እኮ እንደዚህ እንደዚህ ግን ጓደኛዬን ደግሞ እንደዚህ እንደዚህ አይነት ነገር ውስጥ ያለፈች ነው እስቲ ፍቃደኛ ከሆን ሻናግራት ምናምን ብለው የሚመጡ ለጓደኞቻቸው ሁላ ተጨንቀው የሚመጡ ልጆች ነበሩ so እንደዛ ያደረጉ እኔ ጋር መምጣት ጀመሩ ማለት ነው so የመጡት መጀመሪያ awareness create አድርገን ነው okay ትምርት ቤቱ በራሳቸው ምንም የሚያደርጉት ነገር የለ ለምሳሌ ለውጪ ፊልሞች ላይ ምናምን ስለታ there is a dedicated counselor የመንግስት ትምርት ቤት ነበር ይሄንን እየሰራሁት አው አንቺ ያልሽኝ እኮ አሁን በቦነ ድርጅት ተመድባችሁ ምናምን ነገር ነው አው አይ ማለቴ እኮ እሱ ነው ምልክ ካውንስለር አልነበረው ከዛ ደግሞ አሁን የኔ ኮወርከር ደግሞ ይሰራበት የነበረበት ቦታ ካውንስለር ነበር ኦኬ ሶ እንዴት እንደሆነ እኔ እንጃ ማለት እኔ የነበርኩበት ጋር አሁን አካቶ ትምህርት ይሰጣሉ ማለት አሁን አብዛኛው መንግስት ትምህርት ቤቶች student with disability ወይም ደግሞ የአካል ጉዳተኛ ተማሪ የሆኑትን ያስተምራል ከዛ ደግሞ ልዩ ፍላጎት ያላቸውንም ደግሞ አብሮ ተቀብሎ ያስተምራል ስለዚህ እንደዛ ሆኖ ሶሻል ወርከሮች ነበሯቸው ከነሱ ጋር የሚሰሩ ሰራተኞች ነበሯቸው የስነ ልቦና ባለሙያ ወይም ደግሞ dedicated counselor አልነበራቸው ወይም ምክክር አገልግሎት የሚሰጥ ባለሙያ አልነበራቸው እኔ ነበር የገባሁበት እንዳልኩ ደግሞ ኮወርከሬ ደግሞ የገባበት ትምህርት ቤት ደግሞ ነበራቸው እሷን ሃይ ስኩል ላይ ነበር የሚሰራው እሱ ደግሞ ነበር እሱ የሱም የመንግስት ትምህርት ቤት ነው እኔ የሚሰራበት የመንግስት ትምህርት ቤት ነው ሶ ለምን ያ ልዩነት እንደሆነ ወይም ሃይና ሎ ስለሆነ እንደሆነ አላቅ በግሬድ ልዩነት እንዳለው አቃለሁ እኔ የሚሰራው ከአንደኛ ክፍል እስከ ስምንተኛ ክፍል ያሉትን ነው እሱ ጋር ከዘጠኝ እስከ 10 11 ኒንጃ እስከ 12 ሜድ አይመስለኝም ግን ወይ ደግሞ ከ7 እስከ 10 መሰለኝ ብቻ ግን 9 እና 10ዎች ላይ ይሰራ እንደነበር አቃለሁ እና እሱ ጋር ደግሞ ካውንስለር ነበር ከዛ ደግሞ አሁን እንትን ብትል የመቅጫሩም ነበር እሱ ጋር ካውንስለሮቹ ራሱ ምን ያህል ዴዲኬትድ ሆነው ይሰራሉ ምን ያህል ይቀበላሉ ማለት አሁን ብዙ ጊዜ ካውንስለር ስትሆን አዌርነስ ክሬት ካላደረከም ስራ አይኖርክም ተማሪው ራሱ አይመጣም ስለዚህ you have to work የሆነ ነገር ልትሰራ ይገባል ትምርት ቤቱም እንዲከፍል የሆነ ነገር ትሆናል አሁን የግል ትምርት ቤቶች ላይ ምናምን ካውንስለሮች የሆነ ስራ ይሰራሉ ቁጭ ብለው ስለማይውሉ ሶ እሱን የሚሰሩት ነገር አሁን መጀመሪያ እሱ ዛ ሲሰራ ደና ይከፈላችሁ አልገን ጥሩ ጥያቄ እሱ ነደጎንን ተወውና በኋላ ጠይቅሻለሁ እሱን ምንድነው መጀመሪያ የሰራው ስራ awareness create ካደረገ በኋላ ተማሪዎች still associate አድርገውት ነበር ቅጣት የሚቀጡት counseling ክፍል ውስጥ ነበር ማለት አስተማሪ ይልካቸዋል so እሱን መጀመሪያ እንዳለ rewrite ማድረግ ነበረበት ይሄ አሁን it's a safe space ምናምን ተማሪዎች ደግሞ አስበው ያው ትንሽ ልጅ ነው አታገናዝብም እንደይን ነገር associate ለማድረግ በጣም ቅርብ ነው so መጀመሪያ እሱን እንደገና አንድ አዲስ ጽፎ የሚሰጥሩ መጀመሪያ ምን ደበር አገልግሎቱ ምናምን እሱ ላይ ራሱ በጣም ትንንሽ ነገሮች እኛ ማናስባቸው ነገሮች they actually do matter በጣም because ሲጀምር የምትሰራው ትንንሽ ባህሪዋን ነው ምክንያቱም ትንንሽ ለውጥ ነሽ በመጨረሻ ላይ ተጠራቅማ ተለቅ ያለ ነገር የሚያመጣው ለምሳሌ ቅድም ቤተሰቦቻችን they already decide ከዛ በዚህ መልኩ ትሄዳለ ይሆን ፈለከውን መሆን ትችላለህ እንኳን ይያሉ ቢያሳድጉ አብሮት የሚመጣ ዋጋ መክፈል እንዳለብስ አይነግሩክ ነው ላይክ ኦፖርቹኒቲው እንዳለ ምናምን ከሪያሊቲው ጋር ቼክ ሳያደርጉ ነው የሚያስገቡ 80% እርግጠኛ ነኝ አንቺ ዶክተር ትሆኛለሽ ተብለሽ አይገባሽ አይደል አይደል ካደብት ሰማና ለምን
እንትን ነው ምንድነው የተሰጡን እንደዚህ ብትሆኑ እንደዚህ ብትሆኑ ተብሎ የተዘረዘሩልን አንድ ሶስት ፊልዶች ነበሩ። ከዛ ግን ሶሻል ስገባ ቅርብሎት ነበረ። ዌት ቆይ ቆይ፣ ሶሻል ገብተ ነው ወደ ናቹራል ወደ ሳይኮሎጂ እንትን ምትለው? ሶሻል ገብተሽ ነው? ከሶሻል ነው ወደ ሳይኮሎጂ። ሳይካትሪ ሲሆን ነው በሜዲሲን የምትሄደው። ሳይካትሪ እና ሳይኮሎጂ ሲጀምር ልዩነት አላቸው። ከዛ ሶ ምንድነው ነግሬው ነበር የስነ ልቦና ባለሙያ መሆን እንደምፈልግ ምናምን። ዘጠነኛ ክፍል ላይ አጋጣሚ ሆኖ በጣም ጎበዝ አስተማሪ ነበረን። ከዛ እሱ ነው ምን መሆን ትፈልጋላችሁ ምናምን ብሎ እንደ ቮኬሽናል ካውንስሊንግ ወይም ኤዱኬሽናል ካውንስሊንግ አይነት ነገር ሰጠን። አይመለከተውም፣ ጂኦግራፊ አስተማሪ ነበር፣ ግን ሂ ዋዝ ጀስት ፓሽኔት። ከዛ ሳይኮሎጂ የሚባለው ነገር ዲስከቨር አደረግኩኝ ምናምን። በቃ አለ ራሴን ማወቅ እፈልጋለሁ፣ ቤተሰቦቼን ምናምን ይሆናለ ወዚ የሆነ እንትን ኢንትረስቲንግ የሆነ ነገር። ከዛ ወፍ እየሞከርኩ ነው፣ የተሻለ አውቃለሁ ከትላንትና ዛሬ ራሴን የተሻለ አንቺ ታውቂያለሽ። እርዳታ ፈልገሽ ሌላ ሲጀምር የምር ምንድን ነው አሁን ህግ አለ አፕሊኬብል ይሁን እዚህ ሀገር በሎ ደረጃ ይቀመጥ አይቀመጥ አላውቅም፣ ግን የስነ ልቦና ባለሙያ ከሆን ከአሁን አንዳንድ ካውንስሊንግ ትልልቅ ካውንስሊንግ ሴንተሮች ሲጀምር አላቸው የዲስከሽን ጊዜ ግዴታ አለብህ። ካውንስሊንግ እየሰጠህ ከሆነ በተወሰነ ያህል ጊዜ አንተ ራስህ ካውንስሊንግ ማግኘት አለብህ። ምክንያቱም አስበው የሁሉንም ትራማ ነው እኮ እንትን የምትለው ሰው አንተ ራስህ ህልዚ አትሆንም። ሲቀጥል ከሆነ ሰዓት በኋላ ራስህ የማታወጣው ከሆነ ኔጌቲቭ ኢነርጂ ነው አብዞርብ የምታደርገው። የማታወጣው ከሆነ ማወዳደር ልትጀምር ትችላለህ። አንተ ትቀልዳለህ እንዴ ባለፈው የመጣው ኬዝ እኮ ምናምን፣ አይምሮክ የሚያስበው እሱ ነው። ዩ ዎንት ሴት አውት ላውድ። ከዛ ግን ማወዳደር ልትጀምር ትችላለህ። ሶ ሁሉ ጊዜ አቺር ቤስት ለመሆን የራስክ ፕሮብለም ይኖርብካል። ኦፍኮርስ ኢትዮጵያ ውስጥ ነህ፣ ሶ ብዙ ነገር ይኖርሃል። የራስክ ላይፍ አለ። ከዛ የሚመጡብህን ኬዞች ጀግል ማድረግ አለብክ። አንድ ሰው አይደለም የምታገኘው፣ አንድ ካውንስለር ቅድም እንዳወራ ነው። የዶክተር ሬቱ በጣም ከፍተኛ ከሆነ እንግዲህ ስነ ልቦና ባለሙያውን ማሰብ ነው። በጣም በጣም የተራራቀ ነው። ሶ ከዛ ውስጥ የሚመጣ ሰው አለ። ከመጣ በኋላም ለማውራት ገና የሚል አለ። ከዛ የምትሰማቸው ኬዞች በጣም ከባባዶች ናቸው። አንድ አይደለም። በጣም የሰዎችን መጥፎ ሳይድ የማየት እድል ከፍተኛ ነው። ሶ እነዚህን ሁላ ነገሮች ተቀብለ አንተ ራስ እርዳታ የማታገኝ ከሆነ በጣም ከባድ ነው። ሲቀጥል ደግሞ አይፈቀድም። ማለት አይፈቀድም እንዳልኩ ነው። በህግ ደረጃ ይጽደቃል አቅም እንጂ የስነ ልቦና ባለሙያ እኛ ክላስ ውስጥ ስንማር ካውንስሊንግ መስጠት ከጀመረበት ጊዜ ጀምሮ በተወሰነ ያህል ጊዜ ራሱ የምክክር አገልግሎት ማግኘት ግዴታ አለበት ስንማር። ስለዚህ ሴት ማድረግ አለበት። ሳይኮሎጂስቶች ወይ እንደዚህ ካውንስል የሚያደርጉ ሰዎች ሲያብዱ ከሌላው ሰው የበለጠ ያብዳሉ የሚባሉ ነገር እውነት ነው? አዎ። እንዴት ነው ማወዳደር ከባድ ነው ከሌላ ሰው የበለጠ ማለት መመዘኛ ምንድን ነው? ግን አሁን ጠንቋይ ለራስ አቅም እንደሚባለው አንደኛ ለራስ አታቅም፣ ከዛ ግን ደርስ ዳሰምሽን ኦፍ ለራስህ ማወቅህ ሶ ራስህን ዳያግኖስ እያደረክ ነው። ዊች ማይት ቢ እንትን አሁን ምንድን ነው ሜዲካል ስቱደንት ሲንድሮም የሚባል ነገር አለ። እንደዛ ሳይኮሎጂካል ስቱደንት ሲንድሮም የሚባልም አለ። ልክ ስለ ሜዲካል ስቱደንት ሲንድሮም ማለት አሁን እንደዚህ እንደዚህ አይነት በኛ ላስረዳክ። ይሄ ሳይኮሎጂካል ስቱደንት ሲንድሮም የሚባለው ክላስ ውስጥ እየተማርክ ዲፕሬሽን ማለት ይሄ ይሄ ነው ስንባል እኔም አድርጌዋለሁ። ቼክሊስት ትሰራለህ። ይሄ እኮ አለብኝ፣ ይሄ አለብኝ። ኔክስት ዊክ ደግሞ ስለ ኦሲዲ ሲነገርክ አለብኝ። ሶ ላይክ ዩ ዳያግኖስ ዩርሰልፍ ዊዝ ኤቭሪቲንግ። የለብህም እኮ ዩር ፍሪ። ከዛ ግን በቃ እንትኖቹን ስለሰማህ ብቻ አንተ የሆነ ጊዜ አጋጥሞክ የነበረውን ምናምን ኦር ላይክ ለምሳሌ ዩ ላይክ ቱ ኦርጋናይዝ አይደል? ለው በኦሲዲ ሶ ላይክ ኦርጋናይዝ ታደርገ በጣም ኦርጋናይዚንግ እንትን ናቸው ምናምን። ከዛ የሆነ ሀቢት አላቸው የሆነ ነገር የማድረጊያ ምናምን። በጣም የሆነ ፐርፌክሽኒስቶች ናቸው ምናምን። ሲናሪዎች ከዚህ በፊት ዩር ኖርማል እኮ አይደል? ከዛ ሁሉም ነገር አሁን ልኩን ሲበዛ ወይ ምናምን ነው ሲቹዌሽኖቹን መልቀም ትጀምራለክ። ይሄኛው እኮ ይኸው ባለፈው እንደዚህ ያደረግኩት ይኸው እኔ እኮ ቦርሳዬን እስቲ ይኸው ምናምን አቀማመጤ ነው እስቲ ላይክ ዩ ሰልፍ ዳያግኖስ። ከዛ በኋላ ዩል ሃቭ ዘ ዲስኦርደር ባይኖርክም ማለት ነው። ግን እስኪ ስለ ኦሲዲ ካነሳሽ አይቀር እስኪ ንገሪ ምንድን ናቸው ትሬቶች ኦሲዲ ያለበት? ኮምፐልሲቭ ባህሪ ነው ሲጀምር ኦብሰሲቭ ኮምፐልሲቭ ዲስኦርደር አይደል? ስለዚህ በአሁን በጣም አማርኛ አለው ግን ኦሲዲ አለው ተርጉመውታል ተርጉመውታል ግን አላስታውሰውም። ማለት ቃል በቃል ግን አስረጁ ልክ ኮን ማለት እንደሆነ ኮንሰፕቱ ምንድን ነው እንትን ነው ለነገሮች ተደጋጋሚ
እንዴት ነው አሁን ለምሳሌ ወረቀት ታነሳለ ታስቀምጣለ አይነት ነገር በጣም ሬፒቲቲቭ መሆንና በቃ ኮምፐልሲቭ ናቸው ፈልጋቸው ሳይሆን ማድረግ ስላለብህ የምታደርጋቸው ነገሮች ናቸው። አትረካም ሰው በሰራው ነገር የመርካት እድል በጣም ዝቅተኛ ነው። ምክንያቱም you have to double check ከፐርፌክሽኒዝም ጋር ወይም ነገሮችን ኤግዛክትሊ ልክ ከማምጣት ጋር ሳይ በርም ቆልፍ ያሉ ቢን እንደገና ቼክ ባረገው ውዳት የትሬት ኦፍ ኦሲዲ ኖ ግን if you do it more repetitively አሁን አድርጌው ራሴንም ባላምን ግን it's probably ኦሲዲ በሱ ብቻ ምናምን ነው። አሁን ለምሳሌ አሁን እሱ ምሳሌ በጣም አሻሚ የሚሆነው ሀቢት ነው። በር መቆለፍ ኦልሬዲ ሀቢት ሆኗል። ትቆልፋለህ በር አይደል? ከዛ so you do it with your subconscious mind ማለት ነው አይደለ? ስለዚህ you might just be busy. Exactly. ሀቢት ነው። ከዛ ግን ራስን የምትጠራጠረው maybe you're nervous ወይ additional ሌላ emotion ይኖረዋል። ስለዚህ you do it ማድረግ ስላለብክ ከዛ ቼክ አፕ ስታደርግ ግን since you do it randomly ለምሳሌ ልብስን መልበስን ሳለብስ ወጥቻ ቃለው እንዴ ልትላት ይችላል ሙሉ ራቁትክን you get it ማለት ሱሪ ልትረሳት ይችላል ወይ ጃኬት ልትረሳት ይችላል ነው እንጂ ልክ እንደዛ fully developed ያልሆነ ግን habit ነው so ጣራ ቢቆጥርስ like እንደዛ ያለው ነው እንደዛ ያልክልት ቀጥልናው ነገር ስለዚህ በአንድ ነገር ብቻ ማለት እነዚህን ሁሉ ነገሮች ካሉብኝ ለምሳሌ እኮ ሰልፍ ዳያግኖስ ማድረግ የማይቻለው እንደዚህ አይነት ነገሮች ለዚህ ነው you need a professional help አንተ ልክ በቃ የስነልቦና ባለሙያ ለመሆን የሚማረው ተማሪ ራሱን ሰልፍ ዳያግኖስ ካደረገ ነኝ ብሎ እንግዲህ አስበው አንተ የራስህን ባህሪዎች ለቃቅመህ ማድረግ በጣም ቀላል ነው ገባካ ስለዚህ ለዛ ነው አንደኛ ኦብጀክቲቭ ሆኖ ሊያይ የሚችል ሰው ሁለተኛ ፕሮፌሽናል የሆነ ሰው ነገሮችን በደንብ አመዛዝኖ ለምሳሌ አሁን እንዳልኩ በር መቆለፈን የራስህ ኮ ምናልባት ስራ አረፍዶብኛል የሚለውን በጣም ያሰብክ ስለሆነ ነው ስለዚህ at some point your subconscious ሌላ ስራ እየሰራ ነበር aka presentation ከነበረብስ ለፕሬዘንቴሽኑ በጣም ተጨንቆ ሊሆን ይችላል ገብቶ ካለባባሌ so አሁን consciously ማርፈድህን እያሰብክ ነው subconsciously ደግሞ ስለ ፕሬዘንቴሽንህ እያሰብክ ነው your subconscious was responsible ቆልፉን ለመቆለፍ ከዛ ሰሳት ቆልፍ ስቲል አድርገከው ሊሆን ይችላል because it's a habit ከዛ ግን aware አይደለክም because subconscious ግን busy ነው so እነዚህ ፋክተሮች በደንብ ለይቶ objective ሆኖ አሁን ይሄንን አንተ ቁጭ ብለክ ትንትን አድርገክ እስከ ጥግ ድረስ ልትሄድ አትችልም ብትሄድም objective የመሆን እድል ወይም ደግሞ እንዴት ነው ከራስክ perspective ማየት አቁመ በቃ objective ሆነ የማየት እድል በጣም ጠባብ ነው የሚሆነው ስለዚህ that's why I can't be like አሁን የተወሰኑ ነገሮችን ነገርከኝ አለብህ ያለብክም ሄትሬቶች ግን ኤግዛምፕሎች አሉ እሺ so ይሄን ያል ካውራ ላይ ቀር ማለት ነው ስንት ነው የሚከፈላችሁ ወደ ዋናው ሳባለ ዳንተ ሳይኮሎጂስት አይ ለሌሎችም ሰዎች ለምሳሌ መግባት ለሚፈልጉ ሰዎች ማውቀው አይከፋ ብሩን ባትነግሪኝ ጥሩ ነው መጥፎ ነው አረ እየተጎዳን ነው የግል አማካሪ ከሆንክ ጥሩ ነው ይሄ አሁን የምክክር አገልግሎት ላይ ወይም ካውንስሊንግ ላይ መስራት እድል ካለ ኤንጂኦ ላይ መስራት አሁን ሳይኮሎጂ በጣም ደስ የሚለው የብዙ ብራንቾች አሉት ሶ ኦርጋናይዜሽናል ወይም ኢንዱስትሪያል ሳይኮሎጂ የሚባል አለ ሶ ኦርጋናይዜሽን በምን አይነት መልኩ ፈንክሽን ማድረግ አለበት እናም ከዛ ደግሞ አሁን ከሱ ጋር የሚያያዝ ኤችአር አለ ሂዩማን ሪሶርስ ላይ መስራት ይችላል ከዛ ደግሞ ወደ ሜዲካሉ መሄድ ከፈለክ specify አድርገው clinical psychology ተመረክ ከሳይካትሪው ጋር በጣም የሚቀራረብ ማለት ነው ወደዛም እየተቻለ social psychology ነው አሁን ወደፊት ማጥራት እንፈልጋው ማለት specialize ማድረግ እንፈልጋው social psychology ነው ወይም የማህበረሰብ የስነ ልቦና ባለሙያ ነው መሆን እንፈልጋው ስለዚህ ወደዛ ደግሞ ትንሽ ወደ sociology ይቀራረባል so sub branchዎች አሉት ወደ ፈለከው አቅጣጫ የሚሄድ እድል በጣም ሰፊ ይደላል እንዴው opportunityው በጣም ሰፊ ነው ወይም ደግሞ ወደ ተለያየ አቅጣጫ የሚሄድ እድል ከሚባለው በላይ ከፍተኛ ነው ከዛ በጣም ማረሳው ነገር ለምን እንደምትገባ ማወቅ አለብህ class counseling introduction to psychology ምናምን ወስደናል i think second year ላይ ወይም ደግሞ የመጀመሪያ year ሁለተኛ semester ላይ መስለኛል counseling ልክ ለመጀመሪያ አስተማሪያችን ሲመጣ መጀመሪያ ያያንና ምናምን አሁን ላይክ ብዙዎቻችሁ እንትን ማትሉት ራሳችሁን አሁን ለምሳሌ አብዛኞቻችሁ ሰከንድ ቦርን ናችሁ ሳይኮሎጂ የምታጠኑት በፓሽን የገባችሁ እጃችሁን አውጡ ምናምን አለ እጃችንን አውጣን ሰከንድ ቦርን ወይ ምናምን ሚድል ቻይልድ ምናምን ናችሁ ማለት ነው honestly speaking most of us were
እንዴት ተያይዞ ነው? እንዴት ነው የተያያዘው? ላይክ የምትገባበት ነገር አሁን እኔ እንዳልኩ ራሴን ቤተሰቤን ለማወቅ ነው። አሁን ነግራችሁ ነበር በግልጽ ራሴንም ቤተሰቤንም ለማወቅ ነው። ሶ ላይክ ሰከንድ ቦርን ወይ ሚድል ቻይልድ ስትሆን ብዙ ጊዜ አጎሳቅሎሻል? አጎሳቅሎኛል አይደለም ላይክ ኖ እንደዛ አይደለም። አክቹሊ ወደዛም እንደዛም ሆኖ የሚገባ ሰው ግን አለ። እንዴት ነው በቃ እኔ ፊክስ ማድረግ ፈልጋለሁ ምናምን ሁዝ በተር ቱ ፊክስ ሚ ዘን ማይሰልፍ ምናምን አይነት ሙድ ውስጥ ሆኖ የሚገባ ሰው አለ። እንዴት ነው ብዙ ጊዜ ሂዩማኒቴሪያን ላይ የመግባት እድላቸው ግን ከፍተኛ የሚሆነው ሚድል ቻይልዶች ናቸው ይባላል። ልጅ እያለክ በጣም ብዙ አቴንሽን አታገኝም። ሶ ዩር ትሬንድ ፎር ናት ጌቲንግ አቴንሽን ላይክ ቢያስጠላክም ዩር ትሬንድ ፎር ኢት ላይክ ዩ ሊቭ ዊዝ ኢት ወደድክም ጠላክም። ከዛ ደግሞ ዩ ቴክ ኬር ኦፍ ዩር ሲብሊንግስ ታናናሾቹን ታላላቅ ምናምን አለ ላይክ ዩ ጌት ኢት የተወሰነ ዶሚኔት ትደረጋለ ምናምን። ወርክ ፎርስ ላይ ስትሄድ ተመሳሳይ ነገር ነው። ሶ እንዴት ነው በባህሪ የለመድከውን ነገር ሄዶ ሲክ አድርጎ ለማግኘት በጣም ክፍት ነው ማለት ነው። ሶ ብዙ ጊዜ ላይ ሴቶች ወይም ደግሞ ሚድል ቻይልዶች ወይም ሪስፖንሲብል ተቀብለው ይኖሩ የነበሩ ዩ ዶንት ሃቭ ቱ ቢ ስፔሲፊክሊ ሚድል ቻይልድ አይዲያው ምንድን ነው? እንዴት ነው ኬርጊቨር ነበርኩ ወይ አዘ ኪድ እና ደግሞ ለአቴንሽን ብትፈልገው አቴንሽን አሁን የስነ ልቦና ባለሙያ ስትሆን፣ ሶሻል ወርከር ስትሆን፣ ሶሾሎጂስት ስትሆን እንደዚህ አይነት ስራ ላይ ስትሰራ ዩ ማይ ናት ጌት ዘ ፕሬዝ ዛት ዩ ዋንት ኦር ዩ ዲዘርቭ ኦር ምናምን ይታይ ነገር ስላሉ ከሱ ጋር መኖር ትችላለህ ወይ ነው። ሶ እንዴት ነው መግባት የሚፈልጉ ሰዎች ዱ ዘይ ጀስት ዋንት ቴራፒ ወይስ ዱ ዘይ ዋንት ቱ ቢካም አ ፕሮፌሽናል ወይስ የመሀል ልጆች ናቸው ወይ? No, እንደዛ come on. Like, it was just a fun fact ነገር ነው እንጂ ችንማ እናጣራለን። ብዙ ፕሮፌሽናሎች ላይ ግን ሲሚላሪቲ አላቸው። ላይክ እናንተ የነበራችሁበት እንትን ላይ ፐርሶናሊቲያችሁን እዩት፣ ላይክ ፋሚሊ ስትራክቸራችሁን እዩት። ሞር ኦር ለስ ፓተርን ታገኛላችሁ። ግን ኢትስ ናት ኦልዌይስ በዛ ፓተርን ውስጥ መግባት አለብህ ሳይሆን ጀነራሊ ግን ተመሳሳይ ነገር የማግኘት እድላችን ከፍተኛ ነው። ስለዚህ መሆን ለሚፈልጉ ሰዎች እባካችሁኑ፣ ምክንያቱም እጥረት አለ። ግን ኢፍ ዩር ፓሽነት አባውት ኢት ያለበለዚያ የእናንተም የሰው ህይወት እጃችሁ ላይ ነው። ሊትራሊ ዩ ካን ኢንፍሉዌንስ ፒፕል። ከዛ ደግሞ እንዳልኩክ ነው ቴራፒ ነው የሚያስፈልጋችሁ ወይስ የምር ፓሽኑ አላችሁ? ይገትት እንዴት ነው እኔ የደረሰብኝን ነገር አይድረስበት አይነት ነገር ከሆነ ፕሊዝ ጎ ኤንድ ጌት ሄልፕ መጀመሪያ፣ ከዛ ዩ ካን ሄልፕ ፒፕል። አይዲያው ገብቶካል? ላይክ እኔ ደረሰብኝ ሌላ ሰው ላይ ላይክ አይ ዋንት ቢ ቤተር ፓረንት እንደምትለው ለሰዎች ደግሞ የተሻለ እርዳታ መስጠት አለብኝ ብለህ የምታስብ ከሆነ there is something that is bugging you ወይም ደግሞ አንተ ጋር ህይወት ጋር መቀየር የምትፈልገው የሆነ ነገር አለ ማለት ነው። so you're neglecting your needs ወይም ደግሞ እንዴት ነው ቤተሰብ በልጁ ይኖር የለ እኔ ዶክተር ስላልሆንኩ ዶክተር ሁንልኝ ነው አይደለ? ያ ተማሪም they're doing the same thing እኔ ጥሩ mental health ስለሌለኝ ለሰዎች ልስጥ እያለ ነው። የተሻለ ቤተሰብ እንድትሆን አንተ go and pursue የራስህ እንድን ዶክተር ልጅ እንዲኖር ከፈለክ go be a doctor or ካልቻል ኮምፐንሴት አድርገው ራስህ ጋር so you can be a better parent same applies to psychologist መሆን ለሚፈልግ ሰው መጀመሪያ go fix yourself your emotions ምናምን እንደዛም ላይሆን ይችላል እኮ ከሆነ ግን and mental stateታችሁ problem ውስጥ ከሆነ ግን to be the better professional መጀመሪያ go and get help ከዛ በኋላ you might not even want to be a psychologist wow እሺ ወደ ቀድሙ ልመድስሽና ማለት ትንሽ ብቻ ራስን ወደ ማውቃስ እንሂድ አንድ የሚነሳ part አላል ሰዎች ስለ ራሳቸው አዌር ያልሆኑት ፓርት ሻዶ ይባላል ከናይኮሌት ሻዶ ዩ ካን ፐርሰናሊ እንደፈለከው መጥራት ትችላለህ ፐርሰናሊ ፕሮፌሽናሊ ግን ባይፖላር አይ እንደዛ ሳይሆን ባይፖላር እኮ እንደዛ አይደለም ባይፖላር ሁለት ኤክስትሪም ሙዶችን ነው ላይክ ሶ ዩ እንዴት ነው ሁለት ኤክስትሪም ሙድ ነው የሚኖርክ ባይፖላር የሚባለው ለዛ ነው ከስሙ እንደምትነሳው ሁለት ፖላሮች ነው ያሉት ሶ ዩር በጣም ሃፒ ኦር ሳድ ዩር በጣም ኤነርጀቲክ ኦር ናት ዩር ዲፕረስድ ኦር ኤክስትሪምሊ ኢንቱዚያስት አባውት ላይፍ እንደዚህ ሁለት ፒላሮች ነው የሚኖርክ የምትቆምበት ሁለት ስታንድ አለክ ነው ይሄኛው አይ ቲንክ ከሰልፍ እንደውም ይሄ ራሳችን ክሬት ያደረግነው አይዲያል ሰልፍ ጋር መሰለኝ ጥያቄ አይ ስለራሳችን ማናቆ ነገር ያለው አዎ ማለት ሰው ስለራሱ በደንብ ያቀርብልሽ ታስበልሽ
ኤግዛክትሊ ስለዚህ ራስም ወደ ማወቅ መንገድ ስትሄጂ ጥላሽ አለ አይደል አይ ቲንክ ጥላሽ እንዴት ነው መታገል ኤክስፕረስ መታደርግበት የራስህ መንገድ የራስህ ነው ምን ልትልብር ዳግ አይ የብሩክ ኮንሰፕት ነበር ጨርሶት አልከበ ኮንቲኒው ቀጥል ምን ነበር ቀጥል እሺ እሺ ሶ እንዴት ነው ኤክስፕረስ መታደርግበት መንገድ ያንተ ያንተ ነው እኔ እንጃ እኔ አሁን አይዲያል ሰልፍም ግን አይዲያል ሰልፍ አሁን አንተ ራስህ ያስቀመጥከው ነው ደግሞ እንደዛ ከሆነ አንኮንሺየስ ልትለው ትችላለህ ዩ አንኮንሺየስ ማይንድ እንትን ዘ ፓርት ኦፍ ዩርሰልፍ ዩ አር ኖት ኮንሺየስ አባውት ባት ዴ አር አክቹሊ ድራይቪንግ ዩ አንኮንሺየስ ማይንድ ኮሱ ነው አሁን ለምሳሌ ፍሮይድ ምን ይላል ድሪም ኢዝ the bridge between your conscious mind your unconscious mind and you like malet abzanyoch drivewoch yetanasut of course is like it's endet no ahun nya mennaqaw sile rasachin is the tip of iceberg wem degmo he yeberado gugru qafu no kaza katach yallo no tekkelanya mannatachin so unconscious mind katach yallo no tablo yitasabal yenya actual intenachin gin rasachon ahun so more aware mitthono unconscious mind ahun bad dream ahun dream betam silly neger no gonna reveal a lot about your intent kaza beqa zimbelak az habit mitaragacho negeroch minamin ehe tinnish kemibalut negeroch unconscious mind kin and reveal madreg dilalek mulamula attaqacho dit no nezan negeroch mawqmuch ahun iceberg katachallut metayo mon unconscious yetebalo sijemir aware silalonk no adelle selezi le ለያንዳንዱ ነገር አወር መሆን አትችልም ወይም ለያንዳንዱ ምታረጋቸው ነገሮች ምን ያረኩኝ ነው ማለት ሙሉ ኡቅና አይኖርክም አታቆም ራስ ካደለ ከዛ ግን the more you እንዴት ነው ያንዳንዱ ተግባርክን ቼክ ያደረክ በመጣህ ቁጥር ለምታረጋቸው ሳኖች ለምን እንደምታረግ ምንጩን በቃ በመረመርክ ቁጥር አሁን ጓደኛክን ይበልጥ አሁን ለምሳሌ ብዙ ጊዜ እንደውም ይሄ ሪሌሽንሺፕ ፓርትነር ላይ ምናምን ምን እንደሚያስደስታቸው ምን እንደሚያደርጉ ትንንሽ አቢቶቻቸውን ምናምን ስራዬ ብለን ቁጭ ብለን እናጣለን ስፔሻሊ ሴቶች እንደዚህ አይነት ነገር የማጥናት ክህሎቱ አለን ሶ ልክ እንደዛው ራሳችን ላይ ወይ ጆርናል በመጠቀም ሊሆን ይችላል ወይ ምናምን ቁጭ ብለን ራሳችን እኔ ምን ያስደስተኝ ምን ያስከፋኛል ምን ይሆናል ምንድነው ማደርገው ለምሳሌ ግሬን ዲታፕ ታፕ ማደርግ ሆነ ለምደው ማደርገው ምን ሰዓት ላይ አደርጋለሁ ማማደጋቸው ትንንሽ አክሽኖች ለምንድናቸው ሰው አሁን ለምሳሌ ሳራ በጣም ወይ ጄ እንደዚህ ማረክ ሆነ ወይ እንዲምልክ ሆነ ወይ ምናምን ለምደው እንደዚህ ነገሮች ማደርጋቸው አሁን እዚ ስለመጣሁኝ ነው ሌላ ቦታ ሳደርጋለሁ ወይ ምናምን አሁን you get it ከዛ በኋላ እዚ ስመጣ ከሆነ እዚ ስመጣ ኮንፈርት የነሳይ ነገር ምንድነው እንደዚህ እንደዚህ ይልክ you get to the tip of it like ወይም ደሞ ሩቱ ጋር ትሄዳለክ ሩቱን ባወቅ ቁጥር you are actually uncovering unconditional ምንድነው unconscious mind ከ ማለት ነው so እንደዛ ያደረክ you can be more aware of yourself completely aware መሆን ትችላለክ እንግዲህ እስካሁን የሆነ ሰው አለ ተብሎም ሰምቻላቅም ስለዚህ እኔ እንጃ ይከብዳል በጣም ይከብዳል በጊዜ ግን የበለጠ አዌር ይሆን ይችላል በደንብ ራስክን አዌር መሆን ትችላለህ so it becomes your conscious mind ከዛ የምታረጋቸው ነገሮች ለምን እንደምታደርግ ታውቃለህ which በጣም is very important ብዬ ማስበው ነገር okay በደንብ ስለ ህልም ካወራሽ አይቀር ማለት ነው እኔ እንደዚህ ነገር በጣም ኢንትረስት ያደርገኛል especially lucid dreaming ምናምን ነገር ከትልከት lucid dreaming ምናምን አይነት ነገሮች አንድ ይቻላል ብለሽ ታስበሽ ሉሲድ ድሪም ማድረግ ኤክስፕሌን ኢት ሶ ብዙ ጊዜ ህልማች ትልቅ ሰው አክቹአሊ ጭራሽ ህልም አላይም ነው የሚለው ግን ዳስ ናት ትሩ አስተውሶም ነው ግን ብዙ ጊዜ ህልማችንን እንደ ሰርድ ፓርቲ ነው የምናየው አይደል የሆነ ነገር ሀፕን አደረገ ከዛ ልክ ስንነግሳ እንደዚህ አይነት ህልም አየው ነው የምንለው ግን ሉሲድ ስትሆኚ ህልምሽ ላይ ህልም ላይ እንደሆንሽ አውቀሽ ያንን ህልም እንደፈለግሽ ያው ትሩ ፕራክቲስ ማለት ነው ማኒፕሌት ማድረግ ትችያለሽ እና ቀደም ላይክ ፍሮይድንም ስታነሺ ኢትስ ላይክ አ ጌትዌይ ቱ ዘ አንኮንሺየስ ማይንድ ድሪሚንግ ሲቲ ደሞ ዌን ዩ ሉሲድ ኢን ዩር ድሪምስ ደሞ ኢትስ ላይክ ሰብኮንሺየስ ዩ ሪስትራክቸሪንግ አንኮንሺየስ የሆነውን ማይንድ ክን በተወሰነ መልኩ ላይክ በር ተከፍቶልሃል ገብተካል እንደማለት ነው ሶ ዩ ኩድ ሪስትራክቸር ኢት አንተ በቻልከው በተወሰነች መጠን ግን ምንድነው ይቅርታ ስላቋረጥኩክ በእንትን በአርምሞና በጥሞና እንደውም ከሳይኮሎጂካል ሄልፕ በተሻለ መልኩ በአርምሞና በጥሞና ወይም ሄ ሜዲቴሽን እና ምንድነው የሚባለው
ይሄ ዮጋ ሜዲቴሽን ኢነር ፒስ ምናምን ይያልን በደንብ በመንሰራበት ጊዜ ሞር ላይክሊ የሊሲድ ድሪም ውስጥ በደንብ የመግባት እድል ከፍ ያለ ነው። እንዴት ነው ዞሮ ዞሮ ከራስ ጋር ያለ ግንኙነት እየጨመረ ሲመጣ ማለት ነው። በጣም በጣም ሶ of course it is possible ቢያስባል as a personal opinion እና ደግሞ እሱን ሰፖርት የሚያደርጉ ሳይኮሎጂስቶችም አሉ። ግን ቀደም እንዳልኩ እኛ ፒክ የምናደርገው ከራሳችን ጋር ሊድልን የምንፈልገውን አይነት ነው። ሶ ብዙ አይነት አይዲያዎች ካሉና አብዛኞቹ ሳይንቲፊክሊ ፕሩቭን ከሆኑ ያለ ካማራጭ አንተ ላንተ የተመቸከን መቀበል ነው። ኦኬ ስለዚህ እንደ ሰው ልጅ ማለት ነው ፐርሲው ማድረግ ያለብን ጎል ምንድነው ብለሽ ማለት መታሰብ ላይክ እንደ ማንነታችን አላ አንደርስታንዲንግ ዮርሰልፍ አኒ በጣም ለራሴም ለሰዎችም በጣም መመኘው ነገር ራሳችንን ብናቅ ነው። ላይክ ከመውቅ ማልኩ አልፎ ራሳችንን በደንብ ምንረዳው ከሆነ ምን መሆን እንደምትፈልግ ታቀዋለ ለምን እዛ መሄድ እንደምትፈልግ ታቀዋለ ከዛ እሱ ነገር በርግጠኝነት እንደሚያስደስት ታቀዋለ ወል ደስታ ኮቴሽን ውስጥ ጋግቶ ማለት ነው። ብቻ ግን በቃ ደስ ይላል ወይ ደግሞ you can live ከሱ ጋር ከዛ ለምታረጋቸው ነገሮች ምክንያት መስጠት ትችላለህ ዝም ብሎ ተራማጅ አትሆንም። so እኔ በጣም መመክረው ነገር ራስን ከመውቀ አልፎ ራሳችንን በደንብ መረዳት ብንችል ለራሴም ለሰዎችም በጣም መመኘው ነገር እሱ ነው። okay wow ይገርም መከረ ስለዚህ ራስን አንደርስታንድ አድርገሻል አንቺ? no ተክ ራስን አንደርስታንድ ማድረግ it's a journey like የሆነ ነገር ስትረዳ ሌላ ነገር ሁሉ ጊዜ አንከቨር ታረጋለህ። so ቀደም እንዳልኩ ከትላንትና ዛሬ ራሴን እየተሻለ አቃለው በያስባል ግን it's a continuous journey ወይም ደግሞ እስከምትሞትበት ወይም መተንፈስ እስከምታቆምበት ጊዜ ድረስ የሚቀጥል ነገር ነው ብዬ ነው ማለት። ስለዚህ አሁን የሆነ ባንቺ ጫማ ውስጥ ሳስበው ማለት ነው የሚከብድ ነገር ማገኛቸውን ሰዎች በተቀላላ አካባቢ ያለውን ሰው በተቀላላ በሆነ መነጽር ማያችሁ ይመስለኛል አላ ኒትፒክ ያደረኩ ማለት ነው። የሆነ ሰው በሆነ መንገድ የሚያወራ ከሆነ አሳሰቡ የሆነ አይነት ከሆነ ኦኬ ይሄ ሰው ይሄ እንደዚህ አይነት ነው ማለት ነው አይደለ? እንደዚህ የማድረግ ቴንደንሲ አይኖርም ላይክ ሳይኮሎጂስት ዩን ሲቲ አለው ግን ስፔሻሊ ደግሞ if you're a if you have a fixer mentality መጀም እንትን ምንድነው ሰው ሜንቶሪንግ ፕሮግራም ነበርና እንትን ነው ከተለያየ ፊልድ ላይ ያሉ ሰዎች ናቸው ከዛ ሴቶች ናቸው ለሴቶች የተዘጋጀ ፕሮግራም ነበርና I went there ከዛ እኔ እንደውም ካውንስሊንግ ላይ ሳይሆን የሚቸግረኝ ከጓደኞቼ ጋር ምናምን ቁጭ ብዬ ነው። ቢካዝ እንትን ሳይንቲፊክሊ ፕሩቭን 93 ኦር ምናምን 97 ምናምን አካባቢ በመቶ ቶን ኦፍ ቮይስክና ቦዲ ላንጉጅ ስፒክስ ሞር ዘን ዩር ወርድ 4% ምናምን አይሞላም በቃላት የምናወራው እሱ ስታቲስቲክስ አለ። ሶ እንትን ሲሆን ካውንስሊንግ ሲሆን አብሬ ሶልቭ ለማድረግ ስለሆነ የምሞክረው እሱ ላይ አይ ዎንት ጌት ራፕድ አፕ ለክ እንደ ልበልክ በጣም ብዙ ከሱ የባሰብ ችግሮች እየሰማክ ስለሆነ ወይም ደግሞ እነሱ በዛ ሰዓት ላይ ብዙ ኢንሞሽን አንፓክ ያደረጉበት ስለሆነ የተወሰኑ ነገሮች ይነግሩካል አትተውም ኮ ፋክቱን ከዛ ግን በአንድ መነጽር ለማየት አትችልም ቶሎ ቶሎ ኦኬ እንደዚህ ቢሆንስ እንደዚህ ቢሆንስ ለክ ነገሮችን ከተለያየ አይነት ነገር አድርገ ለመረዳት ነው የምትሞክረው ያንን ሰው። if you're in a friend group ወይም uncomfortable ይሆንክበት ቦታ ሲሆን እኔ እቸገር የነበረውና አንድ የስነልቦና ካውንስሊንግ ነው መሰለኝ አ ማስተርሷን ሶ ጤና ዘርፍ ውስጥ ነበረች ከዛ ማስተርሷን ካውንስሊንግ ላይ ሰርታ ምናምን አሁን ደሞ ላይክ ሳይኮሎጂን በደም ፐርሲው ያደረገች ያለች ሴት ነች ለዚህ ጥያቄ መልስ ሰጠችኝ እና አሁን እኔም እሱ ላይ እየሰራሁኝ ነው to not do that so ምንድነው ያለችኝ ቆይ don't you like ምንድነው ከጓደኞችሽ ጋር ሆነሽ or like አዲስ ሰው በተለይ ደግሞ uncomfortable situation ውስጥ ሲሆን መጀመሪያ ያንን ሰው ለመረዳት ነው ነው ላይክ ያለ ክኖሌጅ ኮዝ በጣም ትንሽዬ ግን still የታሻለ ነገር አቃለው ብለ ስለምታስብ you try to put people in boxes እሱን ምታረጋው እኔ አሁን በጣም አረጋለሁ አልኩ ካንኮምፎርታብል ሲቹዌሽን ውስጥ ሲሆን ነው ወይም አዲስ ኢንቫይሮንመንት ውስጥ ሲሆን እሱ ደግሞ ለምንድነው አንደኛ ቶሎ ወደ ኮንፈርት መግባት ፈልጋለሁ ሁለተኛ አንኖን ነገር አይምሯችን ለመቀበል ይከብዳል ማለት አለማወቅን በጣም እንፈራለን ሶ ቶሎ ብዬ ኦኬ ይሄ ሰውዬ እኮ እንደዚህ እንደዚህ ከሆነ እንደዚህ ከሆነ እንደዚህ እንደዚህ ነው ስለዚህ ማን እንደሆነ አቃለሁ ሶ ሂ ኢዝ ኖ ሎንገር ትሬት ሂ ኢዝ አንደር አ ቦክስ ከሌም እንደዚህ ነው ከሌም እንደዚህ ነው ቶሎ ቶሎ ካታጎራይዝ አድርገ እንደን ዩ ቢካም ዩርሰልፍ አንተ ካታጎራይዝ ባደረካቸው መልኩ ወይ እንደሚፈልጉ ወይ ምናምን ቶሎ ብለክ ብቻ ከዛ እንደዛ ምናምን ነገር አልኳትና አይ ዱ ዳት አለዋት እና አይ ዶንት ሃቭ አ ፕሮብለም ካውንስሊንግ ላይ ግን በተለይ አዲስ ኢንቫይሮንመንት እና ኮንቻ ከዛ ሺ ኢዝ ላይክ ኢትስ ቢካዝ ዩ ሃቭ አ ፊክሰር ሜንታሊቲ ቀጥታ እንደዚህ ነው ያለች
ወስቱ ነገሮችን በጣም ፊክስ ማድረግ ፈልግ ነበር I'm still working on it እንዳልኩክ የሆነ ቶሎ በቃ everything is a problem I have trained myself እስክለቀው ድረስ አሁን ላይ I know everything is not a problem ግን ያን ሰዓት ላይ በደንብ ነበር ማደርገው እና ደግሞ ለኔ ሁሉም ሰው ሶልቭ የሚሆን ፕሮብለም አለው በቃ ብሩክ አለው ዳግም አለው ሱሱም አለው everybody አለው በቃ የሆነ ፊክስ የሚደረግ ነገር አላጣብክም ፈልግክና የሆነ ነገር as I said አሁን I am በነጻዝም ብሎ ሰርቻለሁ አሁን እንትን ይያልኩ ነው እሱ ላይ አልሰራው አሁን ጥብዬ ዳያግኖስ አላደረኩክም ከዛ ወርኪንግ ኦን ኢት እንዳልኩክ ይሄ እኮ ልክ አይደለም ኢምፕሩቭመንት everyone doesn't have a problem ቢኖርበት አላለው so much ማለት እንዴ ልበልክ ፊክስ የሚያደርገው የምትፈልገው አይነት ነገር አይደለም ላይሆን ይችላል ኦር ደግሞ might not be my place to solve your problems ስትፈቅድልኝ ነው ከዛ ደግሞ እኔ መስራት ፈልጋለሁ ወይ ፖድካስት ላይ ብለይ exactly i don't care any demo i don't want to እና ደግሞ እዚህ መጣሁት is for a podcast not a counseling session በጣም ከባድ ነገር ነው ማለት እሺ ካሜራው ከጠፋ በኋላ ፈለግኛለሽ ምንም ከባድ ነገር ነው አይደለም እንዴ ጠይቄሽ ካልነገርሽኝማ ሚስጥር አረክ anyways ብቻ ምንም ያያዩት ነገር የለም እሺ anyways 50 ምናምን podcast episode አይታ ምንም ያያዩት ነገር የለም impossible ነው ከብዳል ለማንኛውም እዚህ መተሽ ምናልባት ያልጠየቅንሽ ጥያቄ ካለ ወይ ማንሳት የምትፈልጊው ነገር ካለ እዚ አንስቻለሁ ግን በደንብ ሰዎች በደንብ በያዩት ብዬ ማስበው እንትን ነው የራሳችንን ኢሞሽን ላይ በደንብ መስራት አለብን ማለት ቅድም እንዳልኩት ኢሞሽናችንን በደንብ አዌር መሆን አለብን ስለራሳችን በደንብ እንወቅ እና ደግሞ ልክ ቅድም እንዳልኩት ልክ እንደ ክትባት ቀድመን ፕሪቨንት ማድረግ የምንችላቸው ብዙ ነገሮች አሉ ፕሪቨንሽንስ ላይ በደንብ መሰራት አለበት ሜንታል ሄልዝ mental illness prevention like ማለት stress ከመሰማቱ በፊት እኔ ብጨነቅ ምን ያስደስተኛል ስሜት ስደሰት ደስታ ብቻ ነው ወይ ከዛ ደግሞ ለስሜቶቻችን ሁሉ ጊዜ ስም እንስጣቸው መደሰት መከፋት ማዘን መሳቅ መጫወት ምናምን ብቻ አይደሉም የራሳችንን ቃላቶች ፈጥረንላቸው ብዙ ኢሞሽን ስለራሳችን ባወቅን ቁጥር ስለራሳችን እንዴት ነው የራሳችን የሚሰሙንን ስሜቶች ብዙ ባወቁን ቁጥር ስለራሳችን ያለን እውቀትም በዛው ልክ እየጨመረ ነው የሚመጣው እዚህ የሚሰሙንን ስሜቶች ለመለየትን ሞክር ጓደኛችንን አካባቢያችንን ይሄ የሉንታ የሚዘን ነገር ላይ ደግሞ እንዴት ነው የኛ ሜንታል ሄልዝ ላይ ከመጣ ያንን ነገር ቁርሾ ሳይተው ወይም እንዴት ነው ጓደኞችን ሳትተው ወይም አካባቢው በጣም ሳትነጠል የራስክን ሜንታል ሄልዝ ግን ስቲል መጠበቅ ትችላለህ እና እነሱን ባውንደሪዎች ማበጀት ከዛ ደግሞ ፕሮፌሽናል ሄልፕ ማግኔት ካለብን ፕሮፌሽናል ሄልፕ ማግኔት መሸነፍ ወይም ደግሞ ስለራሳችን አለማወቅ አይደለም አንዳንዴ አዳማጭም በጣም የሚታጣበት ጊዜ አለ ፕሮፌሽናልስ እሱ ሊሆኑ ይችላሉ ሶ እሱንና እየከፈልሽ ግዴታ እየከፈልክ መሆን አይጠበቅበትም ላይክ እሺ ምን ችግር አለው እየከፈልክስ ቢሆን ብዙ ሰው ያን ያህል እንትኑ ላይ ነው ልጅ በጣም እንጂ ኤግዛክትሊ አብዛኞቻችን ለሌላው ሰው ሌላው ሰው ሁሉ ሲታመም የሚከፍል ይላል እንዴ ይሄንንም እንደዛው ነው ማለት ያለበት ብሎናል መሰለ ብሎ አይ ቲንክ ስለ ፖርኖግራፊ አዲክሽን ያወራንበት ኤፒሶድ ላይ ነውና የሆነ ሰው በአካል አግኝተን ደግሞ እንደገና ተጨማሪ ችግር አለባችሁ ብላችሁ ትነግሩናላችሁ ያለንን ችግሮች መጨረስ ይላል ይሄኛው ኤፒሶድ ተመሳሳይነት ባይ ቢኖርአለ የሆነ ሜንታል ኢሹስ ይኖርአሉ አይ ቲንክ ትላንትና አንዳታ ያየው ካራቱ ሰዎች አንዱ ሰው ቢያንስ has some sort of mental issue አለበት self help ናቸው አብዛኞቹ ነው እኮ የኔ እኮ ሲጀምርም like my point is ሰዎች በደንብ እንዲረዱት እንፈልጋው አብዛኞቹ can be prevented መጀመሪያ በጣም በቀላል ሀቢቶች በጣም በቀላል self awareness how knowledge ሲኖር ነው ስለራስክ journaling ልትጠቀም ትችላለህ ምናምን ቅድም ያነሳናቸው ነገሮች ምንድነው የሚያስደስት የሚያስከፋ ምን አይነት environment ነው uncomfortable የሚያደርግክ አብዛኛው ነገሮች የሚመጡት ከማህበረሰቡ ጋር fit ለማድረግ ስንሞክር ነው you don't have to practically fit in every box out there like መመሳሰል እኮ አንድ ነገር ነው ግን እያንዳንዱ box ውስጥ መግባት አትችልም በቃ የየራሳችን ሰው እንደሆነ ልናቅ ይጋባል so እሱ ላይ ከሰራን i think እና ደግሞ matters በጣም mental health በጣም matter ያደርጋል like physical health ክን ስራ ክን skill ክን influence በደንብ ያደርጋል ነገሮችን የምታይበት መንገድ like አሁን ይሄ ምንድነው victim mentality ያላቸው ሰዎች እኮ አንዳንዴ ወደው አይደለም ማለት
በጣም ከብዙ ትራማ ከብዙ ቪክቲም የሆኑበት ሲቹዌሽን ውስጥ ኮንዲሽንድ ሆነውም ጭምር ነው የሚመጡት አይደለ? ሶ እነዚህ ነገሮች አዌር ሆኖ ከዛ አድሚት አድርጎ ኦኬ ኔ ቪክቲም ሜንታሊቲ አለኝ አሁን ይሄ ኤክስትሪም ከሆነ ፕሮፌሽናል ሄልፕ ያስፈልጋል ግን መስራት የምትችልበት ነገር ነው። እያንዳንዱን ነገር ያማረርክ የምታይ ከሆነ ኦኬ ቆይ እስቲ ላይክ why am I seeing ሁሉን ነገር ከኔጌቲቭ አስፔክቱ ከዛ ትረስት ክላይ መስራት ካለብህ ማቲ ሰዎችን ማመን እየከበደ ከሆነ እሱ ላይ መስራት ካለብህ እሱ ላይ ትሰራለ ምናምን and then one last thing አንድ ነገር pick one thing to work at a time ነገር ላይክ አንድ ነገር ላይ ለመስራት አሁን ለምሳሌ ቪክቲም ኮምፕሌክስ ካለብህ ትረስት ኢሹ ሊኖርብክ ይችላል አብሮት የሚመጡ ነገሮች አሉ ሁሉንም አንድ ላይ ሶልቭ ለማድረግ አንሞክር ትንሿን ነገር አንስተን ከትንሿ ተነስተን መስራት በጣም ረጅም መንገድ ያስኬደናል። Beautiful. Wow. Thank you. በጣም እናመሰግናለን። እኔ በጣም ሌላ ነገር ግን ቲክቶክ ላይ ነው የኔ የሆነ ዳርክ ትራያድ የሚባል ፐርሰናሊቲ ታይፖች ምንድን ናቸው? ማኪቬሊኒዝም ማኪቬሊያኒዝም ሳይኮፓቲ እና ኒሮቲሲዝም ነው መሰለኝ። አላቃቸው አንተ መታያቸው ቲክቶኮች ኬት እንደሚመጡ ግን ሼር አድርግክልኝ ባዮ እና እንትን ብል ደስ ይለኛል። ለእኛ ማለት ብቻ እንደዚህ ፒራሚድ ነገር ነው አንተ ምልክት አታሳይ ደግሞ ሰሞኑን ተነስቶባቸው አይታቸው ባይዞ እሱ ነገር ቶፒክ አድርገን ማውራት አለብን የነገር አንዴም ኮሜንት ላይ ቻለሁ ታፍ ነው እንዴ የኛ ላይ ነው እንደምትሆን እንጂ የናንተ ላይ ማለት ላይክ አለ አረ እኔ ሌላ ማለት ሌላ ሌሎች ላይ ነው ኢንስታግራም ላይ ምን ፖስታቻት ስቶሪ አደረጋችሁት ነገር አለ እኛ ታክ ተደርገን ታክ ተደርገን ነው በዚህ አጋጣሚ ዲስክሌመር ምን ችግር አለ ፎሎ ብታረጊ ማለት ስሬብዬ ኮንዶምስ በጣም እንትን ላይክ ደስ ትሉኛላችሁ ደመቅ ያለ ነው እንጂ አይደለም እንዴ ደመቅ ያለ ነው እንጂ ላይክ እንዴም ከዚህ በኋላ የራሴን ቪዲዮ እቼ ሁለተኛ ላይ እንዴ እንዴ ኦኬ ነው እንደዛ እንድትኩ አይደለም ምን ሆነ ነው አይ የቀለድኩ ነው ለማንኛውም እዚህ ድረስ ለመጣሽና መሰግናለሁ በጣም አመሰግናለሁ አይ ሆፕ የዛሬው ኤፒሶድ ጥሩ መረጃ ሰጥቷችኋል ብለን እናስባለን አንቲል ኔክስት ታይም ፒስ አውት ሶ ደስ ሳተ እንዳል አድ ዲስካውንት እንትን ሳናለስ ጉዳዩ ባትሪ ዘጋ ባትሪ ዘጋ ስልኩ ነው ሽንት ቤት የት ነው? እንደዚህ to the left everything you own in the box to the left this one is it right